የትስ ቢኖር ለዛ እኮ ሊቁ ስጋይን ጠጥቼ ሲወል ብታወርደኝ እኔ ምን አገባኝ አብረን እንወርዳለን መጨረሻ ብቻ ድል ቀንቶ ስጋው ደግሞ ተቀብለ ለመጽደቅ በቃህ ቸር ስለሆነ ያጸድቀሃል እግዚአብሔር ይልና ግን ከጊዮርጊስ ጋር እንዴት አርግ ልትቆም ነው ነው እነሱ አዋረድ ነው ሲሉ በሰላሳ 30 ብር ሽጠውን ነበረ እነሱ ግን ከአርባ ዘመን በኋላ ሰላሳው አይሁድ በአንድ ብር ተሸጡ ግን የእኛን ስጋዊ ስሜታችን የሚያነቃቃልን አይነት ሁኔታዎችን እየፈለግን ለእኛ የሚመች ነገር እስከ መቸ ነው የምንጓዘው ይህ እኮ የመንፈስ ቅዱስ ቤት ነው ለምንድን ነው ግን ያ ሰው ካልመጣ ስለማትመጡ አንደኛው አደ መሰረተ ምክንያት አምልኮት ተጀምሯል ማለት ማንም ሰው ክርስቶስን ፈልጎ አይመጣም እንደ ማለት ነው አለም ይሁዳን እና አይሁድን ስንረግም እንኖራለን እንጂ ያን ዳኛ ቢኖር ኖሮ እኛ ነበር የምንደበደብ ይሄ ደግሞ የስልጣን ምልክት ሰው የበሽታ ነው ታመን ነው እግዚአብሔር ቢፈቅድ ዛሬ 3 ስተኛውን የቅዱስ ዮሀንስ አፈወርቅ ተክሳጽ እንመለከታለን ባለፈው ሳምንት 22ለተኛውን ተክሳጽ እንደ ተማማርን ታስታውሳላችሁ የዛሬው ተክሳጽ ትኩረት የሚያደርገው በእንተ ከመመፍቱ ንህትት በእንተ እካያቲነ ክፉ ነገሮቻችን ሁሉ ልንመረምርና ልናረቃቸው የሚገባ መሆኑን የሚናገር 23ስተኛው ተክሳጽ ይሄ ነው ክፉ ነገር እኩይ ወይም እካያቲ ነው ያላቸውን ሲዘረዝራቸው የመጀመሪያው ሀጢአት ነው ክፉ ነገር የሚባለው ኃጢአትን መመርመር እና ማሰብ የሰራውት ኃጢአት ምንድን ነው ከዚያ ደግሞ ከዚህ ኃጢአት መወጣው እንዴት ነው የሚለውን መመርመርና ማሰብ እንደሚገባ የሚናገር ተግሳጽ ነው ይህ ተግሳጽ ከዚያ ቀጥሎ ደግሞ ከመረመሩ ካሰቡ በኋላ ንስሐ ለመግባት መትጋትን መፋጠን እንደሚገባ የሚናገር ነው ንስ ከገቡ በኋላ ደግሞ ትሩፋት ለመስራት መፋጠንን የሚገልጽና ኃጢአትን እንደማሰብ የሚጠቅም እንደሌለ ለሰው የሚጠቅመው የሰራውን ጽድቅ ከማሰብ ይልቅ የሰራውን ክፋት ማሰቡ በጣም ይጠቅመዋል ኃጢአተኛ ነኝ በደለኛ ነኝ ማለቱ ማለት እነዚህ ሶስቱ ደረጃውስ ሰውን ከክርስቶስ ጋር እንዲዋሃድ የሚያደርጉት መሰረታዊ ነገሮች ናቸው አንደኛው ኃጢአት ማሰብ አስቦ ዝም ካለ ሰው አይጠቀምም በማሰቡ ብቻ ትርፍ አያገኝም ማለት ነው በህሊናችን ውስጥ የሰራነውን በድል ልናስበው ልናውጠው ልናወርደው እንችላለን ግን ከዚያ ምን ይሁን ታዲያ ካሰብነው በኋላ መወገድ አለበት የሚወገደው በንስሐ ነው ሁለተኛው ደግሞ ደረጃ ንስሐ ለመግባት መትጋት እንደሚገባ ከዛ ቀጥሎ ደግሞ አንድ ሰው ንስሐ ገባው ብሎ ኃጢያቱን አስቦ ንስሐ ገባው ብሎ መቀመጥ እንደሌለበት ያንን እንደ ትልቅ ግብ ብቻ ቆጥሮ መቀመጥ እንደሌለበት ይናገራል ቀጥሎ ያለው ምንድን ከተባለ በህግ የታዘዘውን ነገር ንስሐ መግባት በህግ ታዟል በድሎ ይቅርታ እንዲጠይቅ ማለት ነው ሰውንም ቢሆን እግዚአብሔርንም ከዛ ቀጥሎ ደግሞ ስጋውደውን መቀበል አለበት ይህ ግዴታው ነው የሚያደርገው ነው ከትሩፋት አይቆጠርም በነገራችን ላይ ይሄ ምግባረ ወንጌል ነው ስጋይም ብሉ ደሜን ጠጡ ብሏል አይደል ጌታ ይሄ ትእዛዝ ነው ሰው ከበረታ ከትዛዝ በኋላ በህግ ከተጻ ከተተነገረ ውጭ ትሩፋት ይጀምራል የበለጠ ማለት ነው የበለጠ ሊያጸድቀው የሚችል በቂ ህግ ፈጽሟል ግን ከዚያ በላይ ነው ትሩፋት የሚባለው እሱን ነው በጠቅላላ ግን ኃጢአትን እንደ ማሰብ የሚጠቅም እንደሌለ የሚናገር ተክሳጽ ይሄ ነው ኃጢአትን ማሰብ እለት። ወዳጆቼ ይላል ይቆ ወዳጆቼ ተዋግተው ድል እንደነሱ አርበኞች የሚከበር ማን ነው በዚህ ዓለም የሚከበር የትኛው ነው ከተባለ ተዋግቶ ድል የነሳ ክብር አለው በዚህ ዓለም ማለት ያ ክብር ግን ህልፈት ጥፋት ያለበት ክብር ነው ከሆነ ጊዜ በኋላ ክብሩ ብቻ ሳይሆን ሰውየውም ያልፋል? ድል የነሳቸውም ሰዎች እርሱም ድል የነሳው አካል የተነሱትም ያልፋሉ እንደነሱ እንደ አርበኞች የሚከበር ማን ነው አም በሀገራችን የአርበኞች በዓል ይከበራል ድል የነሱ ሀገራቸውን የጠበቁ ሀገራቸውን ያስከበሩ እነዚህ የተለየ ክብር አላቸው የሆነ ሆኖ ግን ያ በነፍስ ከሚያገኙት ክብር አንጻር ሲታይ ከነፍስ ጋር ተያይዞ የሚያገኙት ክብር ይኖራል እሱን እግዚአብሔር ነው የሚመረምረው በዚህ ዓለም ግን አርበኛ እንደመሆናቸው ምድራዊ ሽልማታቸው ክብራቸው ሁሉ ግን ህልፈት ያለበት ነው ህይወታቸውን ቢሆን የነርሱ ህልፈት ያለበት ነው ላደረጉት ተጋድሎ እና የድል ዋጋ ግን ቀን ተሰይሞላቸው ሰዎቹ በበጎ ከመቃበር በላይ ስማቸው ሲዘከር ይኖራል አለማዊውና ስጋዊው ተጋድሎ ይሄን ያህል ክብር ከሞት በኋላ ስም ከመቃበር በላይ እንዲዘከር የሚያደርግ ከሆነ መንፈሳዊ አርበኝነትማ እንዴት ያለ ክብር ያመጣ ይሆን መንፈሳዊ አርበኝነት ማለት ከዲያብሎስ ጋር የምናደርገው ውጊያ ከአጣው ርኩሳት ከፍቶታ እኳያት ከክፉ ምኞትና ከረከሰ ኃጢአት ጋር አንድ ሰው የሚያደርገው ተጋድሎ እጅግ የተለየ ክብር ያመጣለታል የተለየ ትርጉም አለው ማለት ነው ይሄንን አበው በምሳሌ ሲያሰረዱ ለምሳሌ እንደ አብርሃም አብርሃም እነዚህን ክፉ ምኞት እና የረከሰ ኃጢአትን ሁሉ ድል ነስቶ ህሊናውን ለእግዚአብሔር አስገዝቶ ከመስማት ወደ ማየት ከማየት ወደ መዳሰስ ሃይማኖት ተሸጋግሮ ከሰው አብርሃምን ወደድኩ ተብሎ እስኪነገርለት ድረስ ጽድቅን ያጸና ሰው ስለሆነ የአብርሃም ክብር ምን አይነት ይሆን ለዚህ ነው በቤተ ክብሩ የተለየ ስለሆነ በትዳሩ የተሳካለት ሰው ስለሆነ ጋብቻችሁ የማና የማን ይሁን እንላለን የአብርሃምና የሳራ ከክፉ ነገር ሁሉ ጋር ተዋግተው ድል ያደረጉ ስለሆኑ በልጅ ቢፈተኑ ልጅ አጣን ብለው ሳይለያዩ በልጅ ባለማግኘትም በረሃብም በጥምም በስደትም ፍቅራቸው ያልቀነሰ ስለሆነ የነሱ አይነት ይሁንልህ ማለት ድልንሱ ማለት ነው በጠቅላለ የሚገጥማችሁን ፈተና ድልንሱ ከዚያ ደግሞ ቀጥሎ በሉቃስ ወንጌል ምዕራፍ 16 እንደተጻፈው አብርሃም ያ ድሃው ከነዌ ጋር ይኖር የነበረው ግን ነዌ ያልተመለከተው ያ ከሞተ በኋላ ነፍሱን መላእክት ወደ ሰማይ ያሳረጉት ይልና በማን እቅፍ ተቀመጠ ወነበረ ውስተፅና አብርሃም በአብርሃም እቅፍ ተቀመጠ የአብርሃም እቅፍ ማለት ቃል ኪዳን ነው ስለዚህ በዚህ ዓለም መከራ የተቀበሉ ደግ የሰሩ ሰዎች ሁሉ የሚያርፉት በማን ቃል ኪዳን ነው በአብርሃም ደግ ሰርቶ በተጠቀመው በአብርሃም ቃል ኪዳን እና ይሄ ትልቅ ትልቅ ክብር የተገኘው አብርሃም ታዲያ በምንድነው ከተባለ በአርበኛነቱ አርበኝነቱ ምንድን ነው ከተባለ መንፈሳዊ አርበኛ ከሰይጣን ከዲያብሎስ ከክፉ ምኞትና ከረከሰ ኃጢአት ጋር ተዋግቶ ድል የነሳ በእግዚአብሔር ዘንድ የተወደደ ጌታም በወንጌል ሲያስተምር እኔ የሙታን አምላክ አይደለሁም የአብርሃም የኢሳቅ የያይቆብ የህያዋን አምላክ ነኝ ብሏል እንደዛ ብሎ ሲያስተምር ጌታ አብርሃም በመቃብር ነው ያለው የሙታን አምላክ አይደለሁም የአብርሃም ግን አምላክ ነኝ አምላካ አብርሃም ብለን ስንጠራው ራሱ ደስ ይለዋል እግዚአብሔር የአብርሃም አምላክ ብለን ስንጠራው ሌሎቹም ከአብርሃም በኋላ የተነሱ ቅዱሳን በአብርሃም ስም ለምናውታል በእግዚአብሔር ዘንድ ሞገስ ያለው ነው ለምን ከተባለ መንፈሳዊ አርበኛ ስለነበረ ክብሩ ከፍ ያለ ነው ከአዝሪት ስንዴን ከአትክልት ወይንን ከሰው አብርሃምን ወደድኩ ብሏል እግዚአብሔር ስንዴም ለመስዋይት የሚሆነው ነው ወይንም ለመስዋይት የሚሆነው ነው አብርሃምም ህይወቱን የሰዋ ደግ ሰው ነው በብሉል ኪዳን ዘመን ከእግዚአብሔር ጋራ ወገን ሆኖ ለመቆጠር የሚያበቁ ቃል ኪዳኖች ቃል ኪዳን በአብርሃም ነው የተጀመረ ግዝረት አንድ ሰው ሲገዘር የእግዚአብሔር ወገን ይሆናል ይሄ የተጀመረው ደግሞ በአብርሃም ነው እና እሱን እዩት አብርሃምን ድል ተነስተው እንደሸሹ የሚዋረድ ማን ነው ከሰይጣንና ከክፉ አሰራር ባለመራቃቸው ምክንያት ብዙ ጊዜ ድል እንደተነሱት በራውያን እንዳትሆኑ ሰው ድል ሲነሳ ክብር አይኖረውም ይዋረዳል በግዞት አይደል የሚኖረው ድል የተነሳ አካል ይታሰራል በግዞት ይሆናል ክብር የለውም። ስለዚህ በመንፈሳዊ ውጊያም ከሰይጣንም ሆነ ከኃጢአት ከክፉ ነገር ጋር ተዋግቶ ድል የተነሳ ሰው ክብር የለውም ነው በዚህ አለም ድል ያልነሳ ሰው ክብር እንደማያገኘው ግን ያ ውርደት ምንም ቢሆን ጊዜያዊ ነው በመንፈሳዊ አርበኝነት ወቅት የሚመጣ ሽንፈት ግን ዘላለማዊ ውርደት ነው የሚያመጣው በዚህ ጊዜ ይህ ውርደት ያበቃል አይባልም ሁልጊዜ በመከራ መኖር ነው እና እስራኤላውያን በብዙ መንገድ ሀገራቸውን ጥለው በባርነት ተሰደዋል 215 ዓመት ሙሉ በግብፅ በጣም በሚያሳዝን ሁኔታ እንትን ይሄ ውርደት ወይም ደግሞ ድል መነሳት መማረክ በጣም መከራ እንደሆነ በእስራኤላውያን ታሪክ ማየት እንችላለን ምክንያቱም ራሄልን ታስታውሷታላቸው አደለ ልጆቿን ከጭቃ ጋር ደባልቃ በልጆቿ ደም ህንፃ ገምታለች ይሄ በጣም ከፍተኛ ውርደት ነው የምወልድበት ጊዜ ደርሷል ላሳረፈኝ ስትለው አለቃዋን አልተፈቀደልሽም ማረፋት ሽም ስለዚህ እየሰራች ነው ምጧ የመጣ ከዚም የወለደች ወልዳም አታርፍም ክብር በዚህ መንገድ ከእስራኤል ርቋል ታቦተ ይዘው እየሄዱ ታቦተጽዮን ተማርካ እነሱ ሙተው ብዙ ውርደት ገጥሟቸዋል ስለዚህ በመንፈሳዊው አርበኝነት ጊዜ የሚመጣ ሽንፈት ለዘላለማዊ ውርደት ያበቃል ስለዚህ እንደ መንፈሳዊ አርበኞች እንደና አብርሃም ልትሆኑ ይገባል ብሎ ነው የሚያስተምረን ሊቆ ቅዱስ ዮሐንስ አፈወርቅ ሰው ሀገሩን ጥሎ በሄደ ጊዜ ሁሉ ያዝንለታል የታወቀ ነው ርስቱን ጉልቱን ያደገበትን ቦታ ጥሎ ሲሄድ ሲሸኝ ሰው ያዝንለት ጭንቅ ነገር ካልገጠመው በቀር ሰው ከሀገሩ አይወጣም ሰው ከሀገሩ አይወጣም ከርስቱ ከጉልቱ በልተለየ ጊዜ ሁሉ የሚራሩለት የሚያለቅሱለት ከሆነ ይላል እንግዲህ አሁን እንጃ አላውቅም በቀደመው ጊዜ ግን ከሀገር ጥሎ ጓዝ የተሰደደ የሚባል ከሰሙ ኢትዮጵያውያን አክብረው እንደ አካባቢው እንዲሰማው ባይተዋር እንዳይሆን በቃ በዚያ ክብር ሰጥተው የሚደረገውን ነገር አድርጎ ያኖሩታል በቀደመው ጊዜ እንዳይሰማው ማለት በዚያ ላይ ደግሞ አገሩን ጥሎ የተሰደደ ስደተኛ ነው ከተባለ ያዝኑለታል ይራሩለታል ቆርሰው ያጎርሱታል ቀዶ ያለብሱታል ቤት ይሰሩለታል ሁሉ ያሁኑን አላልኩ የጥንቱን ነው በተለይ ደግሞ ይሄ በተተረጓመበት ዘመን የነበረው ባህላችን በጣም ልዩ ነበረ ግን ያለቅሱለታል ያሳዝናል የሚያውቀው ሰው የለም የት ነው የሚጠጋው ከማንጋ ነው የሚያወራው በጠቅላላ ሀገር ጥሎ መሰደድን ስሜቱን የሚያውቀው ሀገር ጥሎ የሄደ ነው ለዚህ ነው ቤተክርስቲያኒቱ ስለተሰደዱ ሰዎች እንማልዳለን ጊዜ የምትለው በጣም መከር በስደት ምክንያት ሃይማኖቱን የሚለውጥ አለ ስለሚጨነቅ ማለት ነው እና ያለቅሱለታል ይራሩለታል እንዲህ ከሆነ ሰው ሀገሩን ጥሎ በሄደ ጊዜ ሰው ሁሉ የሚያዝንለት የሚራራለት የሚያለቅስለት ከሆነ ከመንግስተ ሰማያትና በእርሷ ከሚገኘው ጣዕም ብርሃን ተድላ መዓዛ የተለየ ሰው ለተለየ ሰውማ ምን ያህል መልቀስ ይገባ ነው ይሆን ይሄኛው ርስቱ በዚህ ዓለም ያለ ርስቱ ሲሞት ጥሎት ይሄዳል ሳይሞት ስለተሰደደ ነው እንጂ ያዘን ነው ማንኛውም አካል ምድራዊ ርስት የለውም ምድር ታልፋለች ሰማይም ያልፋል ስለ እንሄዳለን እና ለጊዜው ነው እንጂ የሚሰማን ሁሉም አካል ርስት አይኖረውም በምድር ላይ ምክንያቱም ምድር ታልፋለች አታልፍ ቃሌ ነው የማያልፈው ብሏል ጌታ ሌለው ያልፋል ስለዚህ እስከ ጊዜው ነው ማለት ነው እንጂ ሁሉም ከምድራዊ ርስት ውጭ የሚሆንበት ጊዜ መምጣቱ አይቀርም በጥቅሉ ግን ለጊዜው የምንኖርበትን ርስት ስናጣ እኛም ይህን ያለምናዝን ከሆነ ሰውም ሀገር ጥሎ እኮ የተሰደደ ምስኪን ሰው ነው ብሎ የሚያዝንልን የሚያለቅስልን የሚራራልን ከሆነ ከዘላለማዊ ርስቱ ከመንግስተ ሰማያት ለተሰደደ ሰውማ ምን ያህል ልቅሶ ይገባው ይሆን ይልና በመንግስተ ሰማያት በዘላለማዊ ርስቱ ያለውን ደግሞ ዝም ብሎ መንግስተ ሰማያት ብሎ አደለም የገለጻት በዚያ ከሚገኘው ጣዕም ነው የተሰደደው ጣፋጭ የሆነ ህይወት አለ ያ ጣፋጭነት ደግሞ አንድ ቀን ተቀይሮ መራራ አይሆንም ለምሳሌ አሁን በዚህ ዓለም የተወሰነ ጊዜ ጣፋጭ የሆነ ህይወት ሰዎች ይኖራሉ ከዛ ግን የመረራ ህይወት መጋፈጣቸው አይቀርም በመጀመሪያዎቹ ጊዜያት ሁሉም በአፍላው ይጣፍጣል አደ ግን መራራ ህወት ይመጣል በጣም የጠነከረ ስለዚህ አይታመንም የዚህ ዓለም ጣም በዛ ላይ ደግሞ በዚህ ዓለም ያለው ጣዕምም ይሰለቻል ራሱ አሁን ብርቱካን በጣም ይጣፍጣል ግን ዛሬ ቀኑ ሙሉ ከጧት ቆርሳችሁ ብርቱካን ነው ምሳችሁ ብርቱካን ራታችሁ ብርቱካን ነው ቢባል እንደምንም ትሞክራላችሁ ነገ ግን ይደገማል የዚህ ዓለም ጣፋጭነት ይሰለቻል በመንግሥተ ሰማያት ያለው ጣዕም ግን የማይሰለች ነው በዚህ ዓለም ያለው ብርሃን ያው እንደ መብራት ኃይልቸርነት ነው እንደዛ ነው ይበራል ይጠፋል እንደዛ ይሆናል እኛ የምናበረው ብርሃን እንደዚያው ነው በዚያ ያለው ብርሃን ግን ራሱ ነው የሚያበራ ይላል አዲ ዮሐንስ በራይ ራሱ ክርስቶስ ያበራል በዚያኛው ዓለም እሱን ደግሞ ቅዱስ ኤፍሬም ብርሃን አማን ዘያበርህ ለኩሉ ሰብ ለለ የነብር ውስጥ ዓለም እውነተኛ ብርሃን ነው ጨለማ የማያሸንፈው ጠፈር ደፈር የማይከለክለው እዚህ ውስጥ ሆነን ይችኛዋ ፀሐይ እኛን አታገኘንም አማናዊው ፀሐይ ክርስቶስ ግን ይ ዘዘልፈ ያበረድ በቅዱሳን ዘወትር በቅዱሳን ድሮ የሚያበራ ብርሃን ስለሆነ የትም ቦታ ከፈለግ ነው የትም ቦታ ያበራል የሚከለክለው የለም እና ፀሐይ ዘየአርበው ማይቶት ዘይጠፍ የማይጠልቀ ፀሐይ የማይጠፋ ፋና እንደሆነ ራሱ ገልጦ አስተምሮናል ኪዳን በሚባል ትምህርቱ ማለት ነው ስለዚህ ከዚያ ብርሃን ማለት ነው ጨለማ ከሌለበት ብርሃን የስነ ፍጥረት መምራን አለማት ሀያ አለማት አሉ ብለው ያስተምሮናል ሀያው ዓለማት በአራትን የሚከፈሉት የመሬት የውሃ የእሳትና የነፋስ ዓለማት ናቸው ከአራት ውስጥ አንዱ መሬት ነው በመሬት ውስጥ ያሉትን አለማት የመሬት አካል የሆኑትን ሲገልጹ የመጀመሪያው ሲኦል ነው ሲኦል ፍጹም ጨለማ ነው የጨለማ ዓለም ነው ብርሃን የሚባል ተስፋ አይደረግበትም ከዛ ቀጥሎ ያለው የአለም ነው ትንሽ ፈገግ ያለ ነው ማለት የሆነ ጊዜ ይበራል የሆነ ጊዜ ይጨልማል ከዛ ቀጥሎ ብሔረ ሕያዋና ብሔረ ብፅዋን የሚባሉ የቅዱሳን ዓለማት አሉ በህይወት ያሉና ህጉን የፈጸሙ ደጋጋበው በብሔረ ብፅዋን ይኖራሉ በዚያም እንደዚሁ ብርሃን አለ ከሁሉ በላይ ግን በገነት ብርሃን አለ ያ ብርሃን ክርስቶስ የሚያበራበት ስለሆነ ጨርሶ ሊጠፋ አይችልም የተለየ ብርሃን ከዚያ ግን እነዚህ ሁሉ አምስቱም ማለማት ሲወልም ይሃለምም ገነትም ብሔረ ብፁዓንም በህረ ያልፋሉ የምድር አካላት ስለሆኑ ከዛ ቀጥሎ በገነት ያሉ ቅዱሳን ወደ መንግስት ተሰማያት ስለሚሸጋገሩ በዚያ ያለው ክብር በዚያ ያለው ጣይም በዚያ ያለው ብርሃን የበለጠ ነው በቃላት መናገር አይቻለም ተርላው ምላቱ ማለት የሚጎድል ነገር ይሄ ጎደለብኝ ሚባል የለም መዓዛው የሚሸተው መዓዛ። ከጣፍ ከጣፋጭነቱ የተነሳ በዚህ ዓለም ያለ ሰው ቢያሸተው ነፍሱ ወታ ትሄዳለች በማዕዛው ትትመሰጥ ነፍሴ እንዳለው ሊቁ አሁን አንዳንድ ጊዜ በጣም የተለየ ማዛ ስናይ ነፍሳችን ስክር ትላል ያኛው ነፍስን ከዚህ ምን አረጋለሁ እዚህ ስጋ ጋር ብላ ወታ እንድትሄድ የሚያረጋት ማዛ የበለጠ በዚያ አለ ከዚያ ለተለየ ሰው ምን ያህል ልቅሶ እንባ ማፍሰስ ይገባ ይሆን ራሱን ማዘን አለበት ሌላውም ሰው ሊያዝንለት ይገባል ግን የነፍሳችን ነገር ስለተዘነጋ ብዙ አያሳስበው ማለ አሁን በምንኖረው አኗኗራችን አብዛኞቻችን ከመንግስተ ሰማያት በአፋ እንደሆን ይሰማናል አናኗራችን ለመንግስተ ሰማያት የሚያበቃ ነው ብለን አናስብም ለምን እነዚያን ቅድም ያልናቸውን ነገሮች የሉማ ኃጢአታችን አልመረምርም ንሳ ለመግባት የሚተጋ ሰው የለም ትሩፋት መስራት አቁመናል በዚህ ምክንያት እኛ የመንግስተ ሰማያት ዜጎችንን ብለን ለመናገር የሚያስደፍር ሁኔታ ውስጥ አይደለንም እግዚአብሔር በምረቱ ልባችንን ይመልስልን ስለዚህ ለእኛ ማዘን አለብን ሌላውም ሰው ሊያለቅስልን ይገባል ማለት ነው በጠቅላላ በዚህ ውስጥ ላለ ግን እኛ የምናለቅሰው ለሚያልፍ ነገር ነው ለማያልፈው ነገር አላለቀስንም የበለጠ ግን ልቅሶ የሚያስፈልገው ለዚህ ነው በራሱ አይደል በቤተሰቦቹ በዘመዶቹ በሰውነቱ ያይደለ በከብቱ መከራ ቢመጣበት ሰው ልቅሶ ያደርጋል ማለት በከብቱ ማለት በሀብቱ ማለት ነው በነገራችን ቀድሞ ሀብት የሚለካው በከብት ነው ይህን ያህል ከብት አለው ይህን ያህል በግ አለው ነው ይባለው አሁን ደግሞ ምንድ ነው የሚባለው ታውቃላችሁ ይህን ያህል ፎቅ አለው ይህን ያህል መኪና አለው ሊባል ይችላል በጠቅላላ መኪና ተገለበጠ ወይም ደግሞ ቤትህ ተቃጠለ ቃጠሎ ተነሳ ምናም ቢባል ያዝናል ያዝናል አያዝንም እና መከራ ቢመጣበት ደግሞ በራሱ እንኳን ባይሆን በህቱ በወንድሙ በአባቱ በእናቱ በልጁ በጎቱ በክስቱ በራሱ እንኳን ሳይሆን በዘመዶቹ መከራ ቢመጣበት ያለቅሳል ይልና እርሱ ግን ያለግድ በውድ በፈቃደ ሰይጣን ተከቦ ሰውነቱን በኃጢአት ጉድጓድ ከጣለ ወደ ኃጢአት ከወሰደ እንማውን ማፍሰስ ብቻ ሳይሆን አብዝቶ ሊያለቅስ ይገባዋል እሱ የኃጢአት ጉድጓድ ውስጥ ወድቆ አያለቅስም ምንም አይሰማውም እንደ ተጎዳ አይሰማውም እንዳጣ አይሰማውም የነበረ ሀብቱን እኮ አቷል ያውም መንፈሳዊ ሀብቱን ጸጋውን አቷል ያውም መንፈሳዊ ጸጋውን መንፈሳዊ ዘመዶቹንም አቷቸዋል በኃጢአት ምክንያት እነማን ናቸው ከቅዱሳን አንድነት ተለይቷል ይሄ ሰው እኮ በቅዱሳን ማህበር መካከል መቆም አይችልም ይችላል አይችልም አሁን የሰማዕታት ማህበር ውስጥ መግባት ይችላል ይሄ ሰው የጻድቃን ማህበር ውስጥ የደናግል የመነኮሳት ማህበር ውስጥ አይገባም እንዲሁ እንኳ ቢገኝ የተሸማቀቀ ሰው ማለት ነው ለምሳሌ በጣም የቆሸሸ ልብስ ለብሳችሁ በጣም ንጹህና በሽቱ የተረበረበ ልብስ የለበሱ ሰዎች መካከል መቆም አያሰቅቅም አትሰቀቁም መሰል እናንተ እንኳ ትታችሁታል ግን ያሰቀቃል አልታጠብኩም ብላችሁ ካሰባችሁ እና ደሞ በተለይ ደግሞ ወንዶቹ ጫማ አካባቢ ችግር ካለ መሸሽ ነው የሚያዋጣው ይህንን የእኛን ነፍስ እያት በቅዱሳን ማህበር አንድነት ውስጥ ስትቆም ባለፈው ትዚላቸው ከሆነ በአንድ ተክሳጹ በጣም የማይረሳ ትምህርት አስተምሮናል ሊቁ ምን ብሎ ነው ምግባር ትሮፋት ስራ እግዚአብሔር እድሜ ሰጥቶህ በፍጻሜ ዘመንህ እንኳን ቆርበህ ከአጢአት ተላቀ ብትሞት ምግባር ወንጌል አልሰራም ክርስቲያን ሆነ አልኖርክም መጨረሻ ብቻ ድል ቀንቶ ስጋው ደግሞ ተቀብለ ለመጽደቅ በቃ ቸር ስለሆነ ያጸድቀሃል እግዚአብሔር ይልና ግን ከጊዮርጊስ ጋር እንዴት አርገ ልትቆም ነው ነው የሚለው አንተ እንደምንም ተሯሩጠህ በመጨረሻ ቆርበ ነው የሞትከው ከዚ ውጭ ይሄ ነው ስለ ክርስቶስ ፍቅር የከፈልከው ዋጋ ይሄ ነው ተብሎ የሚነገር የለም ገር ሌለም ስለዚህ ከዛ ደግሞ የቅዱስ ጊዮርጊስን አስበው የሌሎችም ቅዱሳን ና ውነ ተክል ሃይማኖት ማህበር እዛ መካከል ልንገናኝ ነው ማለት ነው ከዛ እንዴት ነው አብረ የምትቆም አታፍርም ወይ እንዳታፍር ያቅመን ስራ ተጋድሎ አድርግ ብሎ አስተምሮናል ታስታውሱ ከሆነ እና ያ ስለሆነ እነባ የምናፈሰውና የምናለቅስለት ጉዳይ ስጋዊው መሆኑ ያሳዝናል የተቀረጽንበት መንገድ የሚያስደነግጠን በጣም የሚያስደነግጠን በነፍሳችን በኩል የጎደለው ጉርለት አይደለም አሁን ለምሳሌ ድንገት ትናንትና የምታቆት ሰው አደጋ ደርሶበት ማለት ነው አይበሉ የሆነ አካሉ ጎሎ ብታዩ በጣም አታዝኑ አሁን ትናንት እንደዚህ የነበረው ሰው በነፍሳችን ግን በጣም ብዙ አካል አጎደሎ ሰው አለ ጠፍቷል ወይ ጆሮ ተቆርጧል በነፍሱ ማለት ወይ እግሩ ተሰብሯል ከልቡ ቤተክርስቲያን መሄድ አይችልም ዝም ብሎ በእግር ነው የሚመላለስ አንዳንዱ እጁ ተቆርጧል ለዚህ ግን የሚያለቅስና የሚያዝን ሰው የለም ልቅሶ የሚገባው ግን ለዚህ ነበረ ለዚህ ነበር ብሎ ነው የሚያስተምረን ጌታችንም እንደዚህ ብሎ አዝነዋል ይላል ስመግዚ ነጋ አረ በይንተ ኢየሩሳሌም ወለሃዎ ላይሊያ በይንተ ኑፋጭሃ ጌታችን ወደ ኢየሩሳሌም ሲገባ አይቶ አለቀሰላት ይላል አደ ወንጌሉ አይቶ አለቀ ምንድን ነው ያስለቀሰው ጌታን አላወቀችም ጊዜውን ብሏት የመዳን የመዳንሽን ወራት አላወቅሽም ማለት የገጠማት ኢየሩሳሌም የገጠማት ፈተና የነፍስ በሽታ ነው ጊዜውን ባለመረዶቷ ክርስቶስን እንዴት እንደተቀበለችው ታውቃላችሁ በአግባቡ አልተቀበለችው እናልቀሶላታል ከዛም ነግሯታል ጊዜውን ስላልተረዳችና ማልቀስ ስለ ራሷ ማልቀስ የነበረባት ጉዳይ ነበር የውስጥ ጉርለቱ ያን ስለረሳቸው ጠላቶችሽ ዙሪያውን ከባው ያስጨንቆሻል የሚያስጨንቁበት ጊዜ ይመጣል አደለ ላይ በኋላም ጊዜው ደረሰ ጥጦስና ስቫያኖስ የሚባሉ የሮም ነገስታት ጨካኞች ተነስተው ግፋ ደረሱባቸው ሀገሪቱም ተበተነች በዓለም ሁሉ አይሁድ የሆነ ሁሉ የዘር ጭፍጨፋ ከተጨፈጨፍባቸው ዘሮች አይሁድ ተጠቃሾች ናቸው አደለ ዘራቸው ተጨፍጭፏል መከራ ገጥሟቸዋል ልክ ነው ለማለት አደለም የተሰራው ስራ እንደዚህ አይነት መከራ ደርሶባቸዋል ሀገራቸው ፈርሳለች ስደተኞች ሆነው ነበረ ቅርብ ጊዜ አይደለ ኢየሩሳሌም መንግስት የመሰረተችው ቅርብ ጊዜ የ50 የ4050 ዓመት ዕድሜ ቢኖራት ነው ከዛ የበለጠ አይሆን ከዚያ ደግሞ ጠላቶቻቸው ከባ አዋርደው እነሱ አዋረድ ነው ሲሉ በሰላሳ ብር ጌታን ሽጠው ነበረ እነሱ ግን ከአርባ ዘመን በኋላ ሰላሳው አይሁድ በአንድ ብር ተሸጡ ሰላሳውን አይሁድ በአንድ ላይ አንድ ብር ነው የሸጣቸው አያዋጡም ዋጋ እንደዚህ ሆነው ነበረ ና ሊለቀስለት የሚገባ እንደዚህ አይነት ሁኔታ ውስጥ ያለ ሰው ነው ማለት ነው ጌታም ህንፃዎቿ ስለሚፈርሱ አድለም ያለቀሰው መዳን ለመዳን ብቋ ለመሆናቸው ነው ያስለቀሰው የመጣውን መድኃኒት ክርስቶስን ለመቀበል ዝግጁ ለመሆናቸው ምክንያቱም ከነሱ ከሱ በፊት አስቀድመው ነቢያት ልኮ ነበረ ወግረው ገድለው ገርፈው ሰንጥቀው በመጋዝ ሰንጥቀው በኩል ላብሰቀለው ገድሏቸው ነቢያት ራሱ በወንጌል አስተምሯል ጌታ ታስታውሱ ከሆነ የወይን ባለቤት ነበረ እና ለወይኑ ሰራተኞችን ያመጣ ላከ አደለ እና እነዚያ አገልጋዮቹ ሄዱ መጀመሪያ የተላኩታሉ እነሱን ገበሬዎች ገደሏቸው ከዛውስጥ ውስጥ አሉ በድንጋይ የገደሏቸው አሉ አለ ሁለተኛ ደግሞ ላከ እነሱንም ገደሏቸው ቢያፍሩት ቢፈሩት ብሎ ልጁን ላከ እርሱንም ይህማ ወራሹ ነው ብለው ከከተማ አውጥተው ገደሉት ብሎ የመጀመሪያዎቹ አበይት ነቢያት ናቸው ኢሳያስ እነ ኤርምያስ፣ እነ ዝቅል እነ ዳንኤል ሁለተኛ የተላኩት ደግሞ አገልጋዮች እነማን ናቸው ደቂቅ ነቢያት እና አሞፅ እና አብዲዩ እነ ዘካሪያስ የመሳሰሉት እነ ሚኪያስ እነ ሚልኪያስ ናቸው ከዛ ደግሞ ልጁ ላከ ወልድ እግዚአብሔር መጣ እሱማ ይሄ ወራሹ ነው ብለው ከከተማ በአፍአ ከኢየሩሳሌም በስተውጭ ዳር አውጥተው በቀራኒ ገድለው ሰቅለው ገደሉት ማለት እና ምንም የሚያረጋቸው ይመስላቸዋል ያል ባለቤቱ በሚመጣ ጊዜ እነዚያን ገበሬዎች ምንም ያረጋቸው ይመስላቸዋል ብሎ አስተምሮበታል ይሄን ትምህርት የሆነ ሆኖ ግን ልቅሶ የሚገባው የክርስቶስን መዳን ከልቡ አልተቀበለ በነፍሱ የአካል ጉዳት ለገጠመው በነፍሱ ለጠፋ ሰው ለይሁዳም ያለቀሰለት በዚህ ምክንያት ነው አደለ ለይሁዳም አልቀሶለታል ለኢየሩሳሌምም ያለቀሰበት መሰረታዊ ምክንያት ይሄ ነው በኋላም መስቀል ተሸክሞ ሲሄድ አንድ ቦታ ላይ የኢየሩሳሌም ሴቶች ደረታቸውን እየደቁ ተከትለውታል አይደል ምንድን ነበር ያላቸው ለራሳችሁና ለልጅ ልጆቻችሁ አልቀሱ የወለዱ ያልወለደ ማይፀን ያላጠቡ ጡቶች የተመሰገኑ ናቸው የምትሉበት ወራት ይመጣል ምትጨነቁበት ያን ጊዜ እንድታልፉት በነፍሳችሁ ለራሳችሁ ጸልዩ እንድትድኑ ሁኑ በእርጥቡ እንዲያደረጉ በደረቁማ እንዴት ያደርጓችሁ ይሆን ብሎ እርጥብ ያለው መለኮት መለኮት በተዋሃደው ስጋ ባጭሩ አሁን እርጥብ እንጨትን ነው ማቃጠል የሚከብደው ደረቅን ነው ደህና ግን ምን የትኛው ነው የሚከብደው እርጥብ መግደል የሚከብደው እኛን ነው ክርስቶስን ነው ስለዚህ እሱን ከገደሉት እናንተንማ እንዴት ያደርጓችሁ ይሆን ነው እሱን ያን ሁሉ ታምር እውራ ብርቶ ገኔን አውጥቶ ድዊ ፈውሶ የተራባ ብልቶ ምንም አይነት በደል ፈጽሞ ጲላጦስ እንዳለው እጁን ታጥቦ በደል አላገኘውበትም በተባለው በሱ ላይ የሞት ቅጣት ከተወሰነ በእናንተ በደረቆቹ ማለት መለኮት ባልተዋዳችሁበት ባልተዋህዳችሁ ኃጢአት በምትሰሩ ለቅጣታችሁ ምክንያት በሚገኝባችሁ በእናንተማ እንዴት ያለ መከራ ይመጣ ይሆን ስለዚህ ለራሳችሁ አልቅሱ እኛም አብዝተን እናልቀስ ሲላሊቁ ናብዝተን እናልቅስ ነገሩም የሚያተጋኝ አይደለም ስጋዊ ነውና ሌላው ማለት ነው ሰው የሚያለቅስበት ጉዳይ እኔን አያተጋኝም ለሱ ላለቅስ አልችልም ደግሞ በእርግጥ እውነቱን ነው እሱ ገብስ ከና አሰሩ ሲበላ የኖረ ሰው ስለሆነ በስጋው ይሄ ጎደለኝ ብሎ ለዚያ ተጨንቆ የሚያለቅስ አይነት አባት አይደለም ደግሞ ዚ የጎደለብኝ እንደዚህ አይልም ይህን ሲያብራራ በዚህ ዓለም ያለው ገንዘብ ሁሉ ይላል ፈረስ በቅሎ በድሮ ማለት ነው ወርቅ እንቁ ቢሆን ደግሞ በቤት ደግሞ ውሻ አንድ ሀብት ነው በፈረንጆቹ በጣም ውድ ዋጋ ነው ውሻ ድመት ዋኖስ ርግብ ዶሮ አሳም ይሄም ሀብት ነው አዝሪቷ ትክልቱ ገበሬ ቢሆን አለ ደንጊያ ወፍጮ ወፍጮ ያለው ሰው ሌላ ሌላ ቢሆን እነዚህ ሁሉ እነዚህን ሁሉ ሲያጡ ዶሮ ሲሞትበት ሰው ያለቅሳላል በተለይ በአል ደርሶ ከሆነ በዚያ እነዚህ ሁሉ ሲጣፉት ሚያዝን ከሆነ ሚያለቅሱ ከሆነ መንግስተ ሰማያት በታጣች ጊዜ ፍዳ የሚቀበሉበት ቀን በደረሰ ጊዜ ምን ያህል ያዝኑ የሆን ይላል ስለዚህ የነፍሳችንን ጉዳይ ከዶሮ ከአሳ ከርግብ ከዋኖስ ከድመት ከውሻ ከዝሪት ከትክልት ከደንጊያ ከወፍጮ ከበረስ ከበቅሎ ከወርቅ ከእንቁ አንሷል ማለት ነው በዘመናችን ከቁስ በታች ነው የእኛ ነፍስ ጉዳይ ምክንያቱም ለነፍሱ የሚተጋ ሰው ብዙ ስለማይታይ አብዛኛው ሩጫችን ለምንድን ነው ስጋችን እንዳይጎርልበት ብቻ ነው እና ይሄንን ይላል ማልቀስ የሚገባው ግን ሌላ መንግስተ ሰማያትን የምታከል አለም አቶ ሰው እንዴት ዝ ብሎ ይቀመጣል የመንግስተ ሰማያትን ጥቂት እንዲሰማችው ያጣ ሰው በነገራችን ላይ ያጣውን ነገር ካላወቀው ሰው ክሬዲት አይሰጠው እድል ሲገባን ነው ማን ማን ነው ግን ያጣሁት አንዳንድ ጊዜ እውቀት ሲጎልድ ማጣት የሌለብንን ሰው እናጣለን ቆይቶ ይገባናል ያኔ በጣም ስቃዩና ሀዘኑ መከራ ነው እና ለመንግስተ ሰማያትም ብዙዎቻችን እኛን ጨምሮ ሌላውም አካል ብዙ እማይተጋ ስለማያውቃት ነው ስለማያውቅ ክብሯን አልተረዳ ነው በእሷ የሚገኘውን ጸጋ አልተረዳ ነው ዘላለማዊ ህይወትና ክብር መንግስት የሚባለውን አልተረዳ ነው በጠቅላላ መናገር የሚቻለው ምን አንደበት ነው ከሚባልላት ናት ልክ ስለመቤታችን አይ ልሳን ዘይክ ልነቢበ ነገር በንቲያኪ ስለ የሚነገረው መናገር የሚችል እንደሷ እንኳን ባይሆን የመንግስት ተሰማያትም ክብር እንደዚሁ ነው በነገራችን ላይ በምሳሌ መግለጽ ከማይቻሉ ጉዳዮች አንዷ ለማስረዳት ለሃይማኖት ለውቀት ያህል ካልሆነ በስተቀር በምሳሌ ማስረዳት ከሚከብዱ ጉዳዮች አንዷ መንግስተ ሰማያት ናት ለዚህ ነው በቅዱሳት መጻሪፍት ዘአይን ኢሬየ ወእዝ ኢሰማ ውስተ ልበሰብ ዘይታ አለ ዛስተዳለው እግዚአብሔር ለለ ያፈቅርወ በአይን ያልታየች በጆሮ በልብ ያልታሰበች ማለት ብዙውን በአይናችን አይተነዋል ብዙን አለም ማለት በጆሮችን ሰምተናል ባናየው እንኳን በጆሮችን ሰምተናል ስላልደረስንበት አለም ማለት ከዛ ደግሞ ባናየውም ባንሰማውም ደግሞ በልባችን የምናስበው አለም አለ እንደዚህ ሊሆን ይችላል ብለን ህሊናችን የሄደበት ማለት ስለ መንግስተ ሰማያት ግን በህሊና ራሱ ተመራምሮ እንዲህ ያለ ክብር ያለባት አለምናት ለማለት በጣም ይከብዳል ባለፈው በስድስተኛው በስምንተኛው አካባቢ በስድስተኛው ተክሳጹ ላይ ክብሯን ተናግሯል የሆነ ሆኖ እኛ ጉጉት እንዲኖረን እንድንተጋ ነው እንጂ ያ ምሳሌ መንግስተ ሰማያትን የሚገልጻት እንዳልሆነ ራሱ ገልጾ ነግሮናል በጥቂቱ አሁንም ሲገልጽልን ምን ይላል ጣዕሟ የማይሰለች ቅድም ብየዋለሁ በዚህ ዓለም ያለው ጣዕም ሁሉ ይሰለቻል ይሰለቻል ሌላኛው ጨለማ የማይፈራረቀው ብርሃን ብርሃን ብቻ ነው ያለው ከዛ ጨለማ አይመጣም ደስታ አለ ግን ሀዘን የማይቀላቀልበት ነው በዚህ የዓለም ግን ብዙ ደስታዎች አሉ አይደል ግን ቀጥሎ ሀዘን ይመጣል ሀዘን ያስከትላሉ አሁን በዚህ የዓለም በጣም ሰው የምደሰትበት ቀን የሚባለው የትኛው ነው አመለ ልቡ የሰርጉ ቀን አይደል አይደል ምን ነው አላሰባችሁበት የሰርጉ ቀን የሰርጉ ቀን የደስታው ቀን እንደሆነ የታወቀ ነው ግን ያ ደስታ ብዙ ሊቆይ ይችላል ደርሶባችሁ አንዲ አይቆይም እንደዚ አይሆንም እንደ መጀመሪያው ቀን ይቀየራል ነገሮች ይቀየራሉ እንደውም ከሰርጉ በፊት በጮኝነት ያለው ጊዜ ደግሞ በጣም ደስ ይላል አደ ደስ አይለም ረተው ጭምት ለመምሰል አትሞክሩ በጣም ደስ ይላል የሰርጉ ቀን እንደዛኛው አይሆንም በነገራችን ላይ ደግሞ ቀነስ ይላል የሰርጉ ቀን ሀሳብ ይከፈላል እንደዛ ይሆናል እና ሌላ ጠባይም ሊመጣ ይችላል ከዛ ደግሞ ትንሽ ሲሰነብቱ ይቀላቀላል ማለት ከዛ ደግሞ ሰው ልጅ ሲወልድ ደስ ይለዋል ቆይቶ ደሞ ልጁን ቢያመው ደግሞ እንደገና ደስታ ወደ ሀዘን ይለወጥና ይከፋዋል ማለት ነው የሚኖር በዛ ያለው ደስታ ግን ሀዘን የማይቀላቀልበት ነው በጠቅላላ አይን ያላያት ጆሮ ያልሰማት በሰው ልቡና የማትመረመር ዛስተዳለው እግዚአብሔር ለላ ያፈቅርው ልውል ለወዳጆቹ ያዘጋጃት ናት መንግስተ ሰማያትም ከክብሯ የተነሳ ምንም ሳንሰራ በከንቱ ካወረሰን በነገራችን ላይ በከንቱ ነው የሚያወርሰን እኮ ያለ ዋጋ በቀዝቃዛ ውሃ ክብሯ ሊገለጽ የማትችል መንግስተ ሰማያትን የምታከላለም የሚያወርሰን ቸር አምላክ ነው በጣም በደቀ መዝሙር ስም ቀዝቃዛ ጽዋ ውሃ የሰጠ ዋጋው አይጠፋበት ምኗል ዋጋው እኮ ይች መንግስተ ሰማያት ናት እና ያለ ዋጋ ነው የሚሰጠን ምንም ዋጋ አይተካትም በእርግጥ ከእሷ በላይ ስጋውና ደሙን ስለሰጠን ብዙ እንትን ላይል ይችላል ጣይሟን ክብሯን ተርላ ከሰጠን እርሱን እንድናመሰግነው ካደረገን ሀይው ከመመላይክትን ደግሞ ከሰጠን ሀይው ከመመላይክት ማለት ሳይሞቱ እንደ ሆኖ መኖር ሳይበሉ ሳይጠጡ ሳይደክሙ ሳይተኙ እንደ መላክ ሆኖ መኖር አንዱ እግዚአብሔር ወደፊት ክርስቲያን ሆነን ከኖርን ክርስቲያን ሆንህን መኖር ከቻል ከሚሰጠን ጸጋዎች አንዱ እና የቀረን ራሱ የምንለው የቀረን የምንለው እሱ ነው ካህኑ ቅዳሴና ኪዳ ላይ አንድ ቃል ይናገራል በየጊዜው ጸጋሁ ለእግዚአብሔር ያህሉም ኩልክሙ የእግዚአብሔር ጸጋ ከሁላችሁ ጋር ይሄ ሲተረጎም ጸጋ ሀብተወልድና ስመ ክርስትና ነው አንደኛው ጸጋ የእግዚአብሔር ልጅ መሆን ክርስቲያን ተብሎ መጠራት አንደኛው ሀብት ይሄ ነው የሰጠን ሁለተኛው ደግሞ ስሬታ ኃጢአት ንስሐ ማለት ኃጢአት ሰርተን ንስሐ ገብተን እግዚአብሔር ይፍታችሁ ተብለን ከኃጢአት መላቀቅ ይሄ ሁለተኛው ጸጋ ጸጋሰ ስሬታ ኃጢአት በዚህ ዓለም ብዙ እዳዎችና እና ሸከሞች ይኖራሉ የኃጢአትን እዳና ሸክም እንደ መላቀቅ ያለ ጸጋ የለም የበደልነውን በደል ሁሉ ካህኑ እግዚአብሔር ይፍታ ሲል ቀኖና ሰጥቶን ስንጨርስ ከኃጢአት ማሰሪያ የተፈታን እንሆናለን ይህ አንዱ ፀጋ ነው ከዛ ቀጥሎ ደግሞ ገቢረ ተአምራቶ መንክራት በክስናችን ስንበረታ በህይወታችን ውስጥ ተአምር እናደርጋለን ለሌለውም ለእኛም ድዊ መፈወስ ጋ ማውጣት ሙት እስከ ማስነሳት እንደርሳለን እነዚህ ሁሉ ጸጋዎች ናቸው በዚህ ያለ መጨረሻ እነዚህን ስናልፋቸው ግን የመጨረሻው የሚቀረን ጸጋ ምንድ ነው ሀይው ከመመላይክት እንደ መላይክት ሳይሞቱ ሳይታመሙ ሳይራቡ ሳይጠሙ ደከመኝ እንቅልፍ የመጣ ሳይሉ እያመሰገኑ መኖር ነው ሀይው ከመመላይክትን ከሰጠን ሀዘን በማይቀላቀልበት በደስታ መኖርን ከሰጠን በፍቅሯ መደፍረስ በሌለባት ሀገር ካኖረን በመንግስት ሰማያት ፍቅር አይደፈርስም በዚህ አለም ግን እንዴት ያለ ፍቅር ነው ያላቸው የተባሉ ሰዎች ፍቅራቸው አልደፈረሰም የት ይደርሳል የተባሉ በዚያ ያለው ግን ከተዋደዱ ተዋደዱ በ ጠብ የሚባል የለም በዚህ ያለም ጭቅጭቅ የሚባል የለም ጥላቻ ቅናት ስድስተኛው ተክሳጾ ላይ ገልጾታል በሽታ የለም ሞት የለም ጠብ ክርክር የለም ቅናት አድመኝነት የለም በለጠኝ ገሌ ብሎ ጎም ይባሉ የለም በዚያ በራሱ በተሰጠው ጸጋ ፍጹም ደስተኛ ሆኖ ቅዱስ እያለ መኖር ነው እሱም እና እንደዚህ አይነት በፍቅሩ መደፍረስ የሌለበት አለም በዚያ ካኖረን ታግሰው መከራ ለሚቀበሉ ለወዳጆቹማ እንደምን ብሎ ክብር አይሰጣቸው አስቡት ያለው አጋኛን ጥቂት ነገራችን አይቶ ለዚህ ዓለም ካበቃን ታግሰው መከራ ለሚቀበሉ ሰማዕታትና ጻድቃን ለወዳጆቹ እንደ ምን አይነት ክብር ይሰጣቸው ይሆን ብሎ ተጋድሎ በአቅማቸው እግዚአብሔርን የሚያገለግሉትን ተጋድሎ የሚፈጽሙትን ቅዱሳን ክብራቸው ከፍ ያለ መሆኑን ገልጾ ይነግረናል ምክንያቱም መንግስተ ሰማያት አንዲት ናት ሁላችንም እንወርሳታለን የተለያየ አይነት ማዕረግና ጸጋ አገልግሎት ያለ ሁሉ ባለ ሰላሳውም ይወርሳታል አይደል ግን ክብሩ ይለያል ልክ በዚህ ዓለም ያለው ማዕረግ በቅድስና አይደለም በማዕረግ ነው እንጂ የፓትሪያርኩ ማዕረግ የተለየ ነው አይደል አይደል ከዛ ደግሞ የሊቀባባሱ ከዛ ዝቅ እያለ ይመጣል ሁሉም ሰው ወደ ቤተክርስቲያን ይገባል እስከ መቅደስ ደግሞ ይገባል አይደል ሁሉ ይገባል ሰው አይገባም መቅደስ የሚገባ አለ ቄሱም ሌሎቹ ይገባል መቅደስ ከገቡ በኋላ ደግሞ መንበር የሚነኳሉ ታቦት የሚነኳሉ ይሄን ደሞ እዚያ ደሞ ዲያቆኖ ይሄን አይችልም ከቀስና ጀምሮ ታቦት መንካት መንበር መንካት ደሞ ይችላሉ ማል ከዛ ከደረሱ በኋላ ታቦቱን ደሞ በሚሮር ማክበር ደሞ ጳጳሱ ብቻ ነው የሚሆነው ከዛ ደሞ ከፍ ብሎ ጳጳሳትን መሾም ደሞ ፓትሪያርኩ ነው የሚችለው እንደዚህ ማአረጉ የተለያየ በዚህ ዓለም ያለችው ቤተ ክርስቲያን ያለው አንዲት መንግስት ሰማያትን ወርሰን ግን እምኮከብ ኮከብ ይሄ ክብሩ ካንዱ ኮከብ ክብር ያንዱ ኮከብ ክብር ይበልጣል ካል ክብሩ ለፀሐይ ወካል ክብሩ ለወርህ ወካል ክብሮ ሙለ ከዋክብት የፀሐይ ክብሩ ሌላ ነው እንደ ፀሐይ የሚያበሩ ቅዱሳን አሉ አይደል የጨረቃ ክብሩ ሌላ ነው እንደ ፀሐይ አያበራ ማለት ጨረቃ ብርሃኑን ደግሞ የሚነሳው ከፀሐይ ነው የከዋክብትም ክብራቸው ሌላ ነው ስለዚህ በቅዱሳን ማዕርግም እንደዚሁ በጣም በጣም የሄደ ቅዱስ አለ በክብር እዛ ውስጥ ያለው የክብር መበላለጥ አለ ተቀዳሚ ተከታይ ለሌለው ለባህሪ ልጁ ካላዘነለት ካልራራለት ተጣልቶን ሳለ ስለኛ ለህማምነ አሳልፎ ሰጠው እንጂ ይልና እንግዲህ ልጁን እንኳን ከሰጠን መንግስተ ሰማያትንም እንዴት አይሰጠን ከመጀመሪያ አሁን የተሰጠን ህይወት አልተጠቀምንበትም እንጂ በኋላ ከመንግስተ ሰማያት ጋር ሲነፃፀር ትልቁን ክብር አሁን ነው የሰጠን ደግሞ የሚገርመው ምን ተቀዳሚ ተከታይ የሌለው የባሄሬ ልጁ ነው አንድ ልጁ አይደል እሱን ሳያዝንለትና ሳይራራለት ለህማም ለሞት አሳልፎ ስለኛ ሰጠው የሰጠው ደግሞ ጠላቶቹ ሳለን ወሶ በንዘ ጸሩ ነ ለእግዚአብሔር ተሳለን በሞተ ወሉ የእግዚአብሔር ጠላቶቹ ሳለ በልጁ ሞት ተጣልቶን ሳለ ስለኛ ለህማም ለሞት አሳልፎ ሰጠው እኛን ለኛ ለጠላቶቹ ተቀዳሚ ተከታይ የሌለው የባህሪ ልጁን ለጽኑ መከራ ለህማምና ለሞት አሳልፎ ከሰጠው ከሰጠን ማለት ነው ለኛ ከሰጠን ልጁን መንግስተ ሰማያትንማ እንዴት አይሰጠንም እርሱን እንድንመስለው እንድንተካከለው ካደረገ መንግስተ ሰማያትን መስጠት ምኑ ነው ይላል እርሱን ወረሴን ሮያነ ምስድ ሁ ያለ ከመለኮታዊ ባህሪው ተሳታፊዎቹ አደረገን በነገራች ከመለኮታዊ ባሄሩ ተካፋዮች ነን ስጋው ደግሞ ስንቀበል እንዋሃደዋለን ይዋሃደናል በዚህ ምክንያት ግብረ ባሄዱ እንሳተፋለን ወይም ደግሞ የእግዚአብሔር የሀብት ስሙን ሀብት ማለት ለሌላው የሚያድለውም ማለት ነው ያን እንሳተፋለን ዘላለማዊነቱን ቅድስናውን ንጽህናውን ደግነቱን ቸርነቱ ካሃሊነቱን ሀያልነቱን ይህን ሁሉ እንሳተፈዋለን ስለዚህ ራሱ ከእርሱ ጋር ካስተካከለን ማለት ምን ነው በጸጋ ምን ስለምንሆን አማልክት ስለምንሆን ረሰይኮ ከአምላኩ ለፈርዖን የፈርዖን አምላክ አድርጌ ያሉ ስልጣን ከሰጠለ ወናሁ ውሃው ኮከሙ ስልጣን ከመተኪዱ ከይሴ ዋቃረብተ ወዲ በኩሉ ኃይለ ጸላይ በባቡና በጊንጡ በርኩሳን መናፍስት ላይ ስልጣን ሰጠዋችሁ ብሎ የእርሱን የባሄሉን በጸጋ አድርጎ ለእኛ ከሰጠን በጠቅላላ የአምላክነቱን ማል በእኔ የሚያምን እኔ የማደርገውን እኔ ከእኔም በላይ ያደርጋል ማለት እኔ ያድሬበት ልዩ ልዩ ተአምራት ያደርጋል ማለት ለዚህ ካበቃን መንግስቱን እንዴት አያወርሰንም ስለዚህ ለመንግስቱ የምንበቃው ለ እንዴት ነው ከተባለ የሰጠንን ጸጋ ካላቃለል ነው ከተጠቀምንበት ለዚያ ክብር ያበቃናል ካለዛ ግን ይህን ያህል ጸጋ ከመንግስተ ሰማያት የሚበልጥ የጸጋ አምላክነትን ክርስቶስን መውረስን መዋሃድን ሰቶን ካላከበር ነው ግን ዘላለማ መንግስቱን አይደለም የእንጽት ወጣ በማቃለላችን ከፍተኛ ቅጣት ይጠብቀናል ይላል ከታረቅን በኋላ ክቡር ስጋውንና ክቡር ደሙን ቅዱስ ክቡር ደሙን ተቀብለን ከእርሱ ጋር አንድ ከሆን በኋላ ምን የማይሰጠን ክብር አለ በቃ ይህን የመጨረሻው ክብር የመጨረሻው ክብር ምንድን ነው ክርስቶስን መዋሃድ ነው ከዚያ በኋላ መንግስቱን እንዴት አይሰጠንም እንዴት አክብሮ አያኖረንም በእርሱ ውስጥ አድረን እንድንኖር እርሱን ልብስ እርሱን መጠጥ እርሱን ቤት እርሱን ህይወት አድርገን መኖር ከጀመርነ በኋላ ራሱ እኮ ነግሮናል እንዲውም መንግስተ ሰማያት ትመጣለች መች ነው የምትመጣ ብለው ሲጠዩ ወነዋ ማይከል የክሙ መንግስት እግዚአብሔር የእግዚአብሔር መንግስት በመካከላችሁ ናት ማለት እኔ ነኝ እኮ ማለት እኔን ከያዛችሁ የእግዚአብሔር መንግስት የእናንተ ነው እርሱን ነው አለም አድርገን ወርሰን የምንኖረው በመንግስተ ሰማያት ማለት ነው እና ያ ስለሆነ የሚሰጠን ይሄን ነው ብዙ ጊዜ ያልተረዳነው ነው ሀሳብ ቢኖር ይሄ ነው ይሄ ሀሳብ በነገራችን ላይ በመንፈሳዊ ህይወታችን ብቻ ሳይሆን በመንፈሳዊ ህይወታችን ብቻ ሳይሆን ህይወታችን አስተሳሰባችን ጎርቶታል ይሄ እንዴት ብትሉ አንዳንድ ሰዎች በተለይ ባልና ሚስቶች የሚጣሉበትን ምክንያት ስንሰማ የሆነ ሀብት ደብቆ አስመዝግቧል እሱ እሷ የማታውቀ ሀብት ወይም እሱ አላቸው ልብ በሉ ምን ያህል የሰው አእምሮ እንደተበላሸ ነው ይህን የምናስተውለው የሚበልጠው አንድ ሰው ማለት የሚበልጠው በሆነ ጊዜ ያዘጋጀውን የሰበሰበውን ሀብት ማካፈል ማጋራት ነው የሚከብድ አካልን መስጠት ነው የሚከብድ እና አካሉን ከሰጠ በኋላ ስለ ቁስ እንዴት ሰው ይደራደራል ይህ ማለት በቃ ኦረዲ ፐርሰናሊቲያችን አስተሳሰባችን እንደዚህ ነው በቃ የተዘዋወረው ማለት ነው ምክንያቱም ካልሆነ መጀመሪያ አካሉን ነው መስጠት የሌለበት በፍጹም ይሄንን አካሌን የማይተካ ህይወቴን ለሰው አላጋራም በቃ ይሄ ይቻላል ግን ይሄን አልችልም አይልም ሰው አብዛኛው ሰው ማለት ይሄንን በደንብ ሳይገባው ግን ከዛ በቤተ በቤተክርስቲያን ሆኖ አንድ ሆን በስጋው ደግሞ ደግሞ የፍጹም ተዋህዶ ምናምን ሆኖ ከተፈጸመ በኋላ ሌላ ነገር ይሄ በጣም ከፍተኛ ውርደትና ዝቅጣት ነው ወደዚህ እናምጣው ስለ መንግስተ ሰማያት ስናስብ በጣም ልዩ ዓለም እንደሆነ ይታወቃል ግን ከሷ በፊት እግዚአብሔር የሰጠር ሌላ ስጦታ አለ ምኑን እሱን እንድንዋሃደው ስጋውን እንድንበላ ደሙን እንድንጠጣ በነገራችን ላይ ይሄ መንግስተ ሰማያት እንኳን ኖረች ግን እንኳን ማለት ነው ባትኖር እንኳን ስጋውን ደሙን ለመቀበል የበቃ ሰው የትም ቢኖር ምን ይሆናል የትስ ቢኖር ለዛ ኮ ነው ሊቁ ስጋዬን በልቼ ደምህን ጠጥቼ ሲወል ብታወርደኝ እኔ ምን አገባኝ አብረን እንወርዳለን ስለዚህ ክርስቶስ ካለ ማለት ነው ጋነምስ ቢሆን ሲኦልስ ቢሆን ማን አብሮን ካለ ነቢዩ ዳዊት እኮ መኒ ሆርኩ ማይከለ ተሞት እይፈረሆ ለእኩይ አንተ ምስሌ በጨለማና በሞት ጥላ መካከል እንኳን ባልፍ አንተ ከኔ ጋርነና ክፉን አልፈራው ስለዚህ ልዩ ዓለም አሁን ነው በቃ መንግስተ ሰማያት አሁን ነው ሰው አሁን ነው ክርስቶስን የምነዋሃደው የበለጠው ጸጋ በዚህ ምድር ነው የተሰጠን ይህንን ማክበር በጣም መታደል ነው ለዚህ መብቃት በትክክለኛው መንገድ ለዚህ መብቃት መታደል ነው አምላካችን ለዚህ ብቃን ወንድሞቻችን እንኪያስ ነቅተን ተግተን ልንወደው ይገባናል ማንን ነቅተን ተግተን ልክ በዚህ ዓለም እንቅልፍ ቀንሰን የምንወደው ነገር አለ አሁን ማታ በጣም የምታፈቅሩትን ሰው ማታ እንቅልፍ መጥተዋል አሁን ማውራት አልችልም ትላላችሁ አትሉም እርግጠኛ ተው የውነቱን ብትናገሩ ጥሩ ነው ሌሊት ሌሊት ረጅም ሰዓት ተነስተን ቢደወል እናነሳለን እንቅልፋችን ይጠፋል እንደዚህ ብለን የምናስበውን ሰው ማለት አይታወቀንም ስናወራ ለዚህ በጣም ንቁና ትጉነን በጣም በጣም ንቁነን ከዚህ በላይ የነፍሳችንን ሙሽራ ክርስቶስን ነቅተን ተግተን ልንወደው ይገባናል አይገባም ይገባናል ያኛውንም ተው እያልኳቸው አለ ጠንክሮ በዚያም ግን ይሄንን አትርሱት ይሄ ይረሳ አደለም የሁሉ ነገር መገኛ እሱ ነው ያኛውን ራሱ ህይወት የሰጠን እሱ ነው ያኛውን ፈቃድና ስሜት ራሱ የፈጠረው ራሱ ነው የሁሉ በጎ ነገር መገኛ እሱን ረስቶ ሌላውን ብናሳድደው የሆነ ቀን እንትን ባዷችን እንቀራለን እሱ የሌለበት ነገር ይሆንና እኛ ግን ነቅተን ተክተን አንወደውም ይላል ነቅተን ተክተን ልንወደው ይገባ እኛ ግን ነቅተን ተክተን አንወደውም ንቁነን ለክርስቶስ ፍቅር ያለ እንትን አልቀዘቀዘም ስሜታችን አንዳንድ ጊዜ ሰዎች እንደዚህ ይላሉ ይባላል የሆነ ጊዜ ላይ ይቆዩ ይቆዩና ው መነሻውም ስጋው ያስተሳሰብ ስለሚሆን መሀል ላይ በቃ ጠፍቷል የነበረ ስሜ ጠፍቷል ጅሎች አሉ ይባላል እንደዚህ ጠፋ በቃ ምንም ማድረግ መስሎ ነበር የሚሉ አሉ ልክ እንደዚ የሆነ ጊዜ ላይ ሳናስበው ኃጢአት አዘውትረን በመስራታችን ምክንያት ለክርስቶስ ያለን ፍቅር ይቀዘቅዛል የኔ ጸሎት ሲባል በጣም ዳተኞች ስግደት ሲባል ዳተኞች ቃል እግዚአብሔር ጉባኤ ሲባል ዳተኞች በቃ ንቁ አደለን ነቅተት ተክተን ነው ፍቅራችን የምንገልጸው በዚህ ነው አይደል በጾም በጸሎት በስግደት ቃል እግዚአብሔር በመማር አብዝትን በመሻት ማለት ነው በመፈለግ እርሱን ደዛ ነው እና ለዚያ ንቁ አልሆንም ይጠፋል የሆነ ጊዜ እና ሙቀት ያስፈልገናል ከቀዘቀዘ ልባችን እንጎዳለን እናጠዋለን መንፈስ ቅዱስ ሙቀቱን ያድለን እና እርሱን መውደዳችን ይቅርና የሚሰጠንን ጸጋ ክብር የሚያወርሰን መንግስተ ሰማያትን መውረስ እንኳን አንወድም ማለት እሱን እንኳን የአባትነት ፍቅሩ አፍቆን አባቴን ላገኘው ፈልጋለው? ና ምንላለን ተሰማላችሁ አደል በአንዳንድ ሚዲያዎች ሰዎች ቤተሰቦቻቸውን ይፈልጋሉ አይደል አባቴ ማን ነው በቃ ሲጨነቁ ለዘመናት ማለት ነው አባታቸውን የሚፈልጉ ሰዎች አሉ እናታቸውን የሚፈልጉ ሰዎች ዘመዶቻችን እያሉ የሚፈልጓሉ አሰባችት እነዚህ ሰዎች ሙተው ሊሆን ይችላል በህይወት ሊኖሩ ይችላል ባይሆንም ይሞታሉ ወደፊት አይቀርም አስቡት ዘላለማዊ አባታችን በልዩነት የወለደን በጥምቀት ወልዶ በስጋው ደግሞ አሳድጎ በቃል እግዚአብሔር ኮትኩቶ ከማንኛውም የተለዩ ሰዎች እንድንሆን በጸጋ ያሳደገን አባታችን በህግ በአምልኮት መፈለጋቅቶን ኃጢአት ሰርተን አተነው ተለይቶን ጣፍቶን ዝም ህሊና ይጠይቃል በዚህ ዓለም አባት ማን ነው ያለው ላገኘው እፈልጋለሁ እኔ የአባት ፍቅር ሳላገኝ ነው ያደግኩት የሚሉ ሰዎች የሚሰማቸውን ስሜት ታውቆታላችሁ በጣም ነው የሚሰማቸው ስጋዊውን አባት ማጣት ይህን ያል የሚጎዳ ከሆነ እግዚአብሔርን አቶ እንዴት ህሊና አርፎ ይኖራል በጣም ያስጨንቃል ስለዚህ ነቅተን ተክተን ልንፈልግ ያ ባይሆን እንኳ ይላል የአባትነት ፍቅሩ እንኳን ናፍቆን ባንፈልገው ስለሰጠን ጸጋ ስለሚያወርሰን መንግስት ብለን እንዴት እግዚአብሔርን አልፈለግነውም እንዴት ሳንወደውም ያን የሚያህል ዓለም ሊያወርሰን ከዛ በፊት ደግሞ የሰጠን ጸጋ ምን ምን ልጅነት ሰጠን ስሬት ኃጢአት ገቢረት አምራት ወመንክራት ክህነት አደለ ምንኩስና ጋብቻ ቤተ ክርስቲያን ስጋው ደሙ እመቤታችን ቅዱሳን ትንሣኤ ጉባኤ ከሞተ በኋላ እንደገና ከመቃብር መነሰ ይህን ሁሉ ጸጋ ስለሰጣችሁ እንዴት አትወዱትም ያው የዚህ ዓለም ሰው ጠቅመኛ ነው ብሎ እኮ ነው እንደዚህ የሚለው ቢያንስ አሁን ሰው በዚህ ዓለም በጥቅም ምክንያት እንኳን ይህንን ከእሱ አገኛለሁ ብሎ እንኳን የምሩን እንዴት ሰው አይወድም ማለት ነው ማግኘታችንን ግን ከኛ ይበልጥ እርሱ ይወዳል ማግኘታችን ከኛ ይልቅ እርሱ ይወዳል እኛ ራሳችን ለማዳን ጥቂት ገንዘብ በጭንቅ እንሰጣለን እርሱ ግን እኛን ለማዳን አንድ ልጁን ለህማም ለሞት ሰጠ አሁን እኛ ራሳችንን ለማዳን ምን ከፍላትን ዋጋ ይች እንኳን በዚህ ሰዓት ተገኝቶ መማር ጭንቅ ናት አረል ጭንቅናት ጭንቅ ልመናም አለበት ስንት ማስታወቂያ ተሰርቶ ምናምን አይደል ፎቶ ተለጥፎ በሽተኛ ሆነን እኮ እንደዚህ ሆን ታውቃላችሁ የበሽታ ምልክት ነው አበኛ ዘመን መነጽር የሚያደረግ ሰው በጣም የሰለጠነ የተማረ በቀድሞ ጊዜ ሲጋራ የሚያጨስ ሰው የምሁር ምልክት ተብሎ ይታሰብ ነበር ዱሮ ሲጋራ ካጨስ ይሄ ሰው ምሁር ነው ይባላል እና አሁን ደግሞ አንዳንድ ነገሮቻችን ለምሳሌ ራቆቱን የሚሄድ ሰው ጭቅቅ ያለ ልብስ የሚለብሰው ዘመናዊ ይባላል ይህን አሁን አይኔን ስለሚያመኝ ነው የማደርገው ይሄ እንጂ የማጌጥ አይደለም ይሄ ግን ብዙ ሰው ከጌጥ ነው የሚቆጥረው አንዳንዱ ሰው እናስቡ ከዛ እነዚህ አሁን ጉባኤ ስናዘጋጅ የምናረጋቸው በሙሉ ዲኮሬሽኑ አሁንማ በዲምላይት ነው በቃ ሌላ ዓለም ውስጥ ገብተናል ይህን ስንጨርስ ግን የት ነው የምንደርሰው መቼስ ማለቁ አይቀር መንፈሳዊ ጸጋ ነው እንጅ ማያልቀው የዚህ የዲኮር ነገር ያልቃል አሁን ብለን ብለን ዲምላይቱን ማርገን አበባም ጎዝጉዝን ምናምን ዳሰርተንም ከዛስ ምንድነው ምን ሆነው እሱ ሲሰለቸን ማለት የሚሰለች አለም ነው ወደ ሰው አእምሮ እያመጣ ነው ያለ ነው እያስለመር ነው ያለ ነገር ብርቅርቅ ነገር ነው እና በአል ራሱ በጣም ደምቆ ተከበረ የሚባል ዲኮሬሽኑ ካማረ ነው መንፈሳዊ በረከቱ ተረስቷል ማለት ስለዚህ የሚመጣው መምር ዘማሪ ምናም ፎቶ ይለጠፋል ለምንድን ነው ግን ያ ሰው ካልመጣ ስለማትመጡ አንደኛው አደ መሰረተ ምክንያት አምልኮት ተጀምሯል ማለት ማንም ሰው ክርስቶስን ፈልጎ አይመጣም እንደ ማለት ነው ይሄ ደግሞ የስልጣን የምልክት ሰው የበሽታ ነው ታመን ነው ባያመን ኖሮ ጤነኛ ብንሆን ምንመጣው ወደ ማን ነው ወደ ክርስቶስ አይታወቅም እንዴት አድርጎ እንደሚያስተምራችሁ ማን እንደሚያስተምራችሁ እኛ ስለመሰለን በነገራችን ላይ እንደዚህ እንደ አነቃቂ ንግግሮች ነው የሆነው የኛ የኛ ቤተክርስቲያን አሁን የትምህርታችን መንገድ ሰው ውስጥ የሆነ የተለየ ስጋዊ ሙቀት መፍጠር ቃላትን መሰካካት እሱ መንፈሳዊነትን አያመጣም ግልጽ ያለችውን እውነቷን እየተነጋገሩ መኖር ነው የሚሻለው ከዛ ውጭ ራሳችን እያታለልን ብንኖር ጊዜ ሳይኖረን ለሞት ነው የምንበቃው ሳንዘጋጅ ራሳችን እንዳታለል ነው እንደዚህ አይደለም ከዚህ ከተፈጠረ በኋላ ይጠፋል ያስሜት ስሜት ለንሳ ሳያበቃን ይቀራል ግን ምርጥ ጉባኤ ነበረ ነው የሚባለው ምርጥ ጉባኤ ነበር በጣም ያምር ነበረ ስንት ሰው ግን ተለወጠበት ለውጡን የሚቆጥረው እግዚአብሔር ነው ግን የእኛን ስጋዊ ስሜታችን የሚያነቃቃልን አይነት ሁኔታዎችን እየፈለግን ለእኛ የሚመች ነገር እስከ ነው የምንጓዘው ይህ እኮ የመንፈስ ቅዱስ ቤት ነው ስለዚህ ወደ ማስተዋል መመለስ አለብን ማቆም አለብን የሆነ ቀን በነገራችን ልዩ ጉባኤ እንደዚህ አይነት ነገር በቃ ማስታወቂያ የምንሰራበት መንገድ ይሄ በጣም አደገኛ ነው በእርግጥ ገና ጀማሪዎች መሆናችን ነው የሚያሳየው ግን አንድ ቀን ማብቃት አለበት ማብቃት የለበት የሆነ ጊዜ ላይ ሰው ሰው ምክንያት ይሻል አደለ አሁን በዚህ ዓለምም ቢሆን የሆኑ ሰዎች ሲዋደዱ በምክንያት ነው አ አሁን ወንድና ሴት ሲዋደዱ የሆነ ነገር ወዶ ወዳ ነው ለዚህ አንድነት የሚበቁት አይደል ከተገቡ በኋላ ግን ያ ምክንያት ባይኖር እንፋት አይሉ ግልጽ ነው አይደል ይሄ መነሻ ምክንያት ከጊዜ በኋላ ግን ያለ ምክንያት መውደድ አለበት እሱ ለምን ትናንት የወደደላት ነገር ሊጠፋ ይችላል ድንገት ጤናዋ ከሆነ ጸጉሯ ከሆነ እንት ሊሆን ይችላል ወይ ልትላጫው ትችላለች ወይ ምናም ከሆነ ቢወልቅስ ከዛ ሲጋቡ ያለ ምክንያት ነው መውደድ ያለበት ያ የወደደላት ነገር ባይኖርም ይወዳታል ግልጽ ነው ሐሳብ ያለ የሆነ ድምጹ የሚያምር ዲያቆን ቄስ ወይም ዘማሪ በጣም በጣም ጾሮ የሚናገር መምር ብለን መተን ይሆናል አይደል ከጊዜ በኋላ ግን በትምህርቱ ተለውጠን በድምፅና በመልካም አነጋገር ሁልጊዜ እየተማረክን እንደ ዘማዊ ሰው እንደዚ እየመቀጠል ግን አንችልም ከዚያ በኋላ ግን የሚያምር ድምፅ ባንሰማም ክርስቶስ እንወደዋለን ቤተክርስቲያን አንጠፋም ግልጽ ነው ሀሳቢ ሰው ራሱ ባይኖር የሆነ ጊዜ ላይ አይታወቅም ቃል እግዚአብሔር የማይነገርበት ቦታ ሁሉ ሊሆን ይችላል ቢሆን ቃጸዱን አይተን ተምረን የምንሄድ ሰዎች ወደ መሆን የማናድክ ከሆነ በጣም ከባድ በሽታ ነው ሀሳቢ ግልጽ ነው ማደግ አለ ማቆም የሆነ ጊዜ ላይ ቆርጠን ይህም ፈቃድ ዝም ብሎ የሆነ እያንዳንዱን ነገር መናፈቅ ስጋ አሳሰባል የሆነ ጊዜ ማብቃት አለበት ራሳችን መግዛት አንዳንድ ሪያክሽኖቻችን በጣም አደገኞች ናቸው የተማረክንበትን ያ ስጋዊ አስተሳሰባችን ሲናገኘው መንገድ ላይ የምናሳየው ነገር ሁሉ በጣም ይለያል በጣም ግራ ነው ያ ማቆም አለበት ሲያቆም ደግሞ የማደጋችን ምልክት ይመጣል ማለት ነው እግዚአብሔር ለዛ ያብቃል ያለዛ ግን ቤተ ክርስቲያኒቱ በእኛ ዘመን ሳናውቀው እናጠፋታለን ሰውን ለመሳብ እያል የማናደርገው ነገር አይኖርም የሆነ ጊዜ ላይ ማለት ብዙ ነገሮችን መናገር ይከብዳል ለሁሉም ግን ሀሳቢ ግልጽ ነው እንደዚያ ነው ስለዚህ ጥቂት ጥቂት ዋጋ ራሳችን ለማዳን ጥቂት ገንዘብ በጭንቅ እንሰጣለን ምጽዋትም ቢሆን ጉልበታችንም ቢሆን እውቀታችንን ቢሆን ጥቂት ነው እርሱ ግን እኛን ለማዳን ማንን አንድ ልጁ ለማም ለሞት ሰጥቷል እንዲህ ከሆነ በሚገባ እግዚአብሔርን እንውደደው እርሱን ለመውደድ ህጉን ለመጠበቅ ዝግጁ እንሁን ራሱ እንዳለን የምንወደው ከሆነ ህጉን እንጠብቃለን መሰት ይቀቡ ትዛዜ ብሎ አስተምሮናልና ስለዚህ የምንወደው ከሆነ ደግሞ ህጉን ምን እንበል እንጠብቅ እኛ በይንተ ፍቅረ እግዚአብሔር ሳይሆን በእንተ ፍቅረሰብ ሰው መከራ እንቀበላለን አሁን እኛ የምንቀበለው መከራ ስለ ስለእኛና ስለ ሰው ነው ወይ አሁን ስለ ቤተሰቦቹ ለመርዳት ሊሆን ይችላል በእነሱ ምክንያት መከራ የሚቀበል ሰው አለ ስለ ራሳችንም ቢሆን ህይወታችን ለማስተካከል ሊሆን ይችላል እንደዚሁ መከራ የሚቀበል ስለምንወደው ሰው አለ ስለ ፍቅረ እግዚአብሔርስ መቸ ነው እግዚአብሔርን በመውደዳችን ምክንያት መከራ ለመቀበል የምንበቃው መቸ ነው ነው ብሎ የሚጠይቅ እንደዚህ በዚህ ምክንያት መከራ የምንቀበለው ስለ ሰው ስለኛ ስለሆነ ስለ እግዚአብሔር ስላልሆነ ክብራችን ተለየ ይ ጸጋው ጎደለ ክብራችን ተለየ ከተስፋ ከክርስቶስ ወጣን ከማዕረጋችን ተዋረድን ምክንያቱም የምንወጠው የምንወርደው እንቀልፍ የምናጠው ምናም በሙሉ ለስጋዊ ነገር ብቻ ክፋት ኑሮት አይደለም ክፋት ኑሮት ግን ሰው ስጋ ብቻ አይደለም ምንም ስለሆነ እንስሳዊ ብቻ ባህሪ ብቻ አደለም ያለው መልአካዊ ባህሪ አለ አስረቦ ክርስቶስን ሳያውቅ ሲኳትድ መከራ ሲያይ ሚኖረው ስለዚያ ነው ወይ ስለ ልጆቹ ወይ ስለ ሚስቱ ወይ ስለ ባሏ ወይ ስለ ምናምን ወይ ስለ ዘመዶች ሊሆን ይችላል በጠቅላላ መከራ የሚቀበለው ይሄ ከማዕረጋችን አዋርዶናል ይላል ይሄ ማለት መልአካዊም ባህሪ ነበርን እሱ ስለተውነው ወደ የተወረድ ሰብሰን ዘክቡ ርዑት እያይመረ ወኮነ ከመንስሳ ዘአልቦ ልብ ወተመሰሎም ልብ እንደሌላቸው እንደ እንስሳት ይበላል ይጠጣል ይተኛል ሌላው ብዙ ጉዳይ ያሳስበውም ይሄ ደግሞ መዋረድ ነው ምክንያቱም እኛ እንስሳ ባሄድ ብቻ መላአካዊ ነን እግዚአብሔር ሰው ክብር የማንበቃ ሆን ንኡሃቤ እናንተ ያባቴ ቡሩካ ንወደኔ ከመባል ተለየን በተለይ ደግሞ ልጅነትን ካገኘን በኋላ ከክርስቶስ ተወልደን ለዚህ ክብር ከበቀን በኋላ ሁሩ ምነ መባል በነገራችን ላይ ከእግዚአብሔር ሳይወለዱ ሁሩ ምነ መባል የሚጠበቅ ነገር ነው አይደል ጥንቱን አልተወለዱም ካልተወለዱ ደግሞ ርስታ አይካፈሉም ሀሳቡ ግልጽ ነው ከተወለዱ በኋላ ከትውልድ ቁጥር ከገቡ በኋላ ግን ከርስት መውጣት ግን ምን አይነት አለመታደል ሊሆን ይችላል አንድ ልጅ አሁን ምን አይነት ፈተና ቢገጥመው ነው በዚህ ዓለም ከአባቱ ተወልዶ ወንድምና እህቶቹ ከአባት ርስት አትካፈልም ብለው ቢያስወጡት ቢካድ ማለት ነው ምን አይነት አኗኗር ኑሮ ሊሆን ይችላል ወይ ፍርድ ተንጋዶ ነው የሚሆን ወይ ጨርሶ ልጁ የሚታወቅበት ሁኔታ የለም ከአባቱ ለመወለዱ መረጃዎች ተደብቀው ነው የኖሩት በጣም ግልጽ ያልሆኑ ብዙ ነገሮች ኑሮ ነው እንጂ የማይሞከር ነገር ነው ከተወለደ ማንኛውም ፍርድ ይካፈላል አይደል በሽማግሌም ቢሆን በፍርድ ቤትም ቢሆን ይካፈላል በመንፈሳዊ ዓለም በጥምቀትና በልጅነት ከክርስቶስ ከተወለዱ በኋላ ከረስት ከመንግስት ሰማያት መውጣት ምን አይነት በደል ብንሰራ ነው እና ምን ያህልስ ባንታደል ነው ለዚያ የምንበቃው ግን ለዛ የማንበቃ ሆን ያልበቃ ነው ፍቅር ሀሳብ እንጂ ፍቅረ እግዚአብሔር ስለሌለን ፍቅር ቢሆን ያን ያህል አይደለም በእኛ ዘመን እሱ እንኳን ቢኖር ወደዛ ያደርሰን ነበር ወንድምን መውደድ እግዚአብሔርን ወደ መውደድ ያደርስ ነበር እሱም ግን የለም ሰይጣንን ደስ ይበለው ብለን ከኃጢአት ከመርገም ከተለየን በኋላ ከጸጋ ከክብር ተለየን ከፀጋና በህይወታችን ውስጥ አስበን ሰይጣንን ማስደሰት እንደማንፈልግ ይታወቃል ተፈልጋላችሁ ፍላጎቱ የተወሰነ አላችሁ ፍላጎት ሰይጣን ደስ እንዲለው በእናንተ ስራ ጠባይ ደስ ይላቸዋል ግን ውሏችን በሙሉ ቀኑ እግዚአብሔርን ከእግዚአብሔር ልክ ሰይጣን የሚያስደስት አዋዋላችን ግልጽ ነው መር ኖሩት ዝምብላችሁ ሊናችሁ ምንድን ነው ማንን ነው የሚያስደስተው ሰይጣንን ነው እግዚአብሔርን እሱ ይነ ሰይጣንን ደስ ይበለው ብለን ከኃጢያት ከመርገም ደግሞ ከመርገም ከተለየን በኋላ ነው እንደገና ክብራችን ጥለን ወደ ኃጢያት የተመለስን ይሄ ደግሞ ሰይጣንን በጣም ነው የሚያስደስተው ጥንቱንም ክብርና ጸጋ የሌለው ሰው ቢሆን ብዙ አይገረምም ሰይጣን ይልክ እንደ ተማራ ከሰራዊት ማለት ግን የሆነ ጊዜ ለጸጋ ለክብር ከበቃም በኋላ ሲናደድብን ኑሮ ማለት ያን ሁሉ ክብር ትተን እንደገና ወደ ኃጢአት ስንመለስ ምን ያህል ደስ ሊለው እንደሚችል አስቡ ይሄንን ራሱ ሰይጣን አድርጎታል ይባላል እዚህ በወንጌል አበው በሀተት አስቀምጠውታል አራት የሰይጣናት አለቃ አራት አገልጋዮችን የተለያየ ቦታ ልኮ በጣም እሱን የሚያስደስት ስራ እንዲሰሩ ልኮ አንዱ ወንድማማቾችን አጋደለ አንዱ ደግሞ ነጋዴ የነጋዴዎችን ሀብት ጭነው ሲመጡ መርከብ ላይ ማይበል ሞገድ አስነስቶ ባህር ውስጥ ከተተባቸው አንዱ ሰይጣን ማለት ከዛ ሶስተኛው ደግሞ የሚዋደዱ ባልና ሚስትን አፋታ እና የመጡ ሪፖርት ያቀርባሉ አንደኛው አቅርቦ ሂዱጣ ነ ያለው የመጀመሪያው ብዙም አይደል ማለት ጥሩ ነው ግን ብዙም አይደል ወንድምና ወንድም ማጋደል ኢምንት ነው ለሱ የሰው ሀብት ንብረት ማጥፋት እሱንም ውጣ አለው ዙፋኑ ላይ ተቀምጦ ባልና ሚስት ያፋተኑም ውጣ ጥሩ ነው ግን እስከዚህም አራተኛው ገብቶ አርባ ዓመት በበረሃ በገዳም የዘጋ ባይታዊ ስጋዊ ፈቃድ አስነስቼ ከገዳም አስወጥቼ ሚስት እንዲያገባ ከተማረኩት ሲለው ተነስቶ አቅፎ ሳመው ከዙፋኑ ላይ አስቀመጠው ይላል እና ይሄ ምን ያሳያል ማለት ነው ለማረግ ለጸጋ ከበቃ በኋላ ሰው ወደ ኃጢአት ሲመለስ ሰይጣን ይሄ ሰው አርባ ዓመት የዘጋ ባሄታዊ ስለሆነ በህይወት ውስጥ ከኃጢአት እየራቀ ፍጹም ወደ ጽሬት እየመጣ የነበረ ሰው ነው እነዚህ ባልና ሚስቶች ግን ያው ጽድቅ ቢኖራቸው መውደቅ መነሳት አለ ወንድማማቾቹም ነጋዴዎቹም አንዳንድ ውድቀት አይጠፋም ይሄኛው ግን ወደ ጽሬት ነው የሚሄድ ከሰይጣን በተጋድሎ እየጨመረ አርባ ዓመት ነው ደግሞ ከሰው ተለይቶ በረሃ በበረሃ የላሜጣ ስለኖረ ሰይጣን ሲናደድበት ነው የኖረ ከዛ እሱን አስወጥቸዋለሁ ሲለው አቅፎ ሳሙ ስለዚህ ሰይጣንን ደስ የሚያሰኘው ለክብር ከበቁ በኋላ መዋረድ ለጸጋ ከበቁ በኋላ ጸጋን ማጣት ነውና እግዚአብሔር በክብር ያቆየን ውሉደ እግዚአብሔር አሃዊሁ ለመባል መዋረስቲሁ አሃዊሁ ለመባል የበቃን እኛ ከዚያ ክብር ተለየን ይላል እግዚአብሔርን ባለመውደዳችን ምክንያት የእግዚአብሔር ልጆች ና ወንድሞቹ ክርስቶስ ቆንድ ወንድማችን ነው ወንድሞቹ ለመባል ከበቃን በኋላ መዋረስቲሁ አሃውዩ መዋረስቲሁ ማለት ወራሾቹ ለመባል ከበቃን በኋላ ከዚያ ክብር ተለየን በእኛና እንግዲህ ይላል ወንድሞቼ በእኛና በሰደቡት ባዋረዱት መካከል ምን ልዩነት አለ አሁን ብዙ ጊዜ በተለይ ሰሙነ መመት ሲመጣ አቤ አቤት ትዛለኝ ይህ አርብለታ አርብለታ የሆነ ሰይጣን ነገር ሰይጣን መስሎ ድራማ የሚሰራ ሰው አለ እዚህ ነው ያየት እንደዚያ ይሰራል ጥቁር ቀለም ተቀብቶ ከዛ በኋላ ለይሁዳ ወልዱ ወለውሉ ይደምሰስ ነው አ የሚባለው እኔ በጣም ከሚጨንቀኝ ነገር አንዱ ያን ቀን በቃ ግፊ ጦርነቱ መከራ ነው እና ግራ ይገባኛል በየአመቱ ሲመጣ እና የሁሉ ቀጭቀጭቀጭቀጭ በቃ ደስ ብሎት በውጭ ያሉ መሬቱን ረግጦ ያን ሁኔታው ስርአቱ ይፈጸማል ግን ምን እንደሆነ ታውቃላችሁ ዘላለም ይሁዳን እና አይሁድን ስንረግም እንኖራለን እንጂ ያን ቀን ዳኛ ቢኖር ኖሮ እኛ ነበር ምንደበደብ ዘላለም ይሁዳን እና አይሁድን ስንረግም እንኖራለን እንጂ ያን ቀን ዳኛ ቢኖር ኖሮ እኛ ነበር ምንደበደብ ለምን መሰላችሁ ግብሩ አለ የይሁዳ ግብር አለ የለም በመሳም ስንቱን አሳልፈን ሰተነዋል እኛ እየሳቅን ወዳ ያለው ስንቱን ለመከር ለመከራ ሰተነዋል። እና ይሁዳ እኮ አለ ዛሬም አለ የለም ስንቶቹን ናቸዋል ወንድም እህቶቻቸውን ሽጠው ገንዘብ የተቀበሉ ሰዎች አሉ አሁንም የምንኖረው ህይወት አብዛኛው የመሸጥ ነው ቅኔ ማድገው ሰው ገፍጨ ወንድም ረግጭ ተረግጭ ገፍጨ እንደሆነ የቢዝነስ አስተሳሰባችን ራሱ ይሄ ነው በፍትህ በተጣራ ህይወት ለስኪት እንበቃለን ብለን አናምንም የዳርዊንም ቲዎሪ ነው የምንከተለው ሰርቫይቫል ዘፊት ዘፊተስ ያሸነፈ ይኖራል ስለዚህ ረግጠህ በ የትም ትደርሳል የትም ፍጭው በቃ የትም ቢሆን ለውጡን ብቻ ነው የምንፈልገው እናስቡ ጠባያች የአይሁድ ጠባያለ ያቅናቱ የለም አሁን እንትኑ ይሄ ተንኮላቸው በዚያ ላይ ደግሞ ህገ ወሬትን እንደዚህ ጫፋን ሳይነኩ ለሌሎ የሚያሸክሙት ሸክም አስመሳይነታቸው ማቴዎስ 23 ላይ የወቀሰ እናንተ የተለሰኑ መቃብራት ናችሁ ውጫችሁ የሚያምር ውስጣችሁ ያ ህይወት እኛ ጋር የለም አለ በደንብ በደንብ አለ ታዲያ ማን ነው እንደዚ ይቀጠቀጥ ነው ማን ነው ለየይሁዳ ዘሮች እነማን ናቸው እኛ ኮነ በግብር የመሰል ነው በዘር ዘር ሲባል እኮ በግብርም መምሰል አለ አለ የለም አለ እና ወደፊት ተጠንቀቁ መጠንቅቅ ይኖርብናል ልዩነቱ የታለነ ያለው ሊቁ ባዋረዱት በጥፊ በመቱት በሰደቡትና በኛ መካከል ያለው ልዩ እኛስ ምን ተቀብለን አዋረድ ነው ሳና ከብረው ቀር ስጋው ደግሞ ተቀብለን አላቃለል ነው ህይወታችን የተበላሸ ሆኖ ስጋው ደግሞ ከተቀበልን በኋላ ክፋታችንም ተንኮላችንም ትቪታችንም ጨምሯል አንዳንዶቻችን እንደ ፎርማሊቲ ነው የተያዘው ናት። ይሄ ነጭ ለብሶ መሸፋፈኑን ብቻ ነው እንጂ የፈለግ ነው ግን አላደገም አልተለወጠም እንዴ ስጋው ደግሞ መቀበል ለትቢት ነው እንዴ ፍጹም ትሁት የክርስቶስ ማደሪያ ከሆንኩኝ ነው እንጂ የሚያደረግ ትቪት ከምን መጣ ትቪት ደግሞ በእኛ ይፃናል ታውቃላችሁ አንዳንዱ ደግሞ በትትና የተሰወር አቤት ሰው ስንንቅ እንዴት እንመሰላችሁ ከእኛ በላይ የተማረ ያወቀ ሰው የለም ከኛ በላይ የተሻለ አስተሳሰብ ያለው ሰው የለም ብሎ እሚያምን አምሮ አለን አትጠራጠሩ ዝ ብለን ቆም ብለን ብናስበው እንደዚህ ነው የምናስበው አልተለወጥንም እና በእኛ እና በእነሱ መካከል ያለው ልዩነት ምንድን ነው በአይሁድና በኛ እነሱ ስጥ ፈጽሞ አልተቀበሉ እኛ ግን ክርስትናን ተቀበልን ካልን በኋላ የአረማውያንን ግብር የአይሁድን ግብር ነው የተሳተፍ ነው ክርስቲያኖችንን ጠባያችን ግን የክርስትና አይደለም እግዚአብሔር ጠባያችን ከሃይማኖታችን አንድ ያድርግልን እንዲህ ከሆነ ክብር ከወዴት እንዴት ይገኛል እንዲህ ከሆነ እንዴት እናገኘዋል ክብር ይግባውና እርሱስ በሰማያዊ በልጅነት ክብር አከበረን እኛ ግን ሰውነታችን ወደ ኃጢአት እንወስዳለን ወደ ጋህንም እንወስዳለን ንነሰ ንወስድ ነፍሳቴ ነው ውስተ ጋህንም እኛ ግን ሰውነታችን እሱ ለክብር ቢመርጠን እኛ ግን ለሐሳር ሆን እርሱ ወደ መንግሥተ ሰማያት ጠርቶን ነበረ ይላል እሱ ወደ ምን ወደ መንግስተ ሰማያት ጠርቶን ነበረ ካለ ናሁ በቆለ ውስተምድረነ መርገም ውሐሰት ሰሪቅ ወዝሙት እርሱ ወደ መንግስተ ሰማያት ጠርቶን ነበር ግን በእኛ ላይ ይላል ውስተ ምድረነ ማለት ምድ የተባለው ሰው ነው በሰውነታችን ላይ መርገም ኃጢአት ሐሰት መዋሸት ሰሪቅ ስርቆት ዝሙት ሴሰኝነት ሰለጠነብን ናሁ በቆለ በቀለ ከውስጣችን ሰለጠነብን እሱ ግን የጠራን ለመንግስተ ሰማያት ነበረ ከሰውም ወገን ይላል ደም ከደም የሚቀላቀሉ አሉ ደም የሚያፈሱ አሉ የሰው ከብት የሚቀሙ የሰው ንብረት ማለት ነው አሉ መስዋይተ እግዚአብሔርን መስዋይተ አጋንንትን የሚቀላቀሉ አሉ ጠዋት ከኪዳን ከከሳት ጠንቋይ ቤት እና እነዚህን የመሳሰሉት የማይስማሙ ነገሮችን ይቀላቅላሉ ሌላ ብዙ ክፉ ስራ የሚሰሩ አሉ የተበደሉም ገንዘባቸውንም የተቀሙ ሀብት ንብረታቸውን አሉ ሙተን እንረፍ የሚሉ እግዚአብሔርንስ ባይፈሩ ታንቀው በሞቱም ነበረ በምናደርስባቸው መከራ ምክንያት ዛሬስ በሞትኩኝ የሚሉ ሰዎች ለም ሀብት ንብረታቸውን ቀምተናቸው ዳሃርገናቸው አዋርደናቸው ልባቸውን ሰብረናቸው ዛሬስ ሙቸ ባረፍኩ የሚሉ አሉ እግዚአብሔርን ፈርተው ነው እንጂ ታንቀው ይሞቱ ነበር ይላል ምክንያቱም ታንቆ መሞት ክልክል ነው አይደለ የእግዚአብሔር ገንዘብ ነው ሰው ስለዚህ ነፍሱን ከስጋ መለየት የሚችል እግዚአብሔር ነው ታንቆ መሞት ስርዓት አይደለም በቤተ ክርስቲያንም ከማይደረግላቸው ሙታን ውስጥ አንዱ ታንቆም የሞቱ ሰዎች ናቸው ግን እግዚአብሔርን ስለሚፈሩ በጊዜው ጊዜ እስከሚወስዳቸው ድረስ ሞታቸውን ጠበቁ እናንተ ባደረሰችሁባቸው መከራ ምክንያት ግን ሞታቸውን ተመኝተዋል ተመኝተዋል አኮኑ ዝንቱ ግብሪ አኪ እምክ ይሄ ግን ይላል ይሄ ግን በሰው ላይ መከራ ማምጣት ማስጨነቅ ሀብት ንብረቱን ቀምቶ ባዱ በቃ ተስፋ እንዲቆርጥ ማድረግ ከክፋት ሁሉ የሚከፋው እንዲሁም ደም ከማፍሰስ የሚከፋው ክፋት ይሄ ነው ይላል ዝንቱ አኮኑ ዝንቱ ግብር አኪ እምክ ደም ከማፍሰስ ይሄ ይከፋል ሰውን ተስፋ ማስቆረጥ ሰውን ሀብቱ ንብረቱን መቀማት ማሰቃየት ረፍት መንሳት ይሄ ይከፋል ወይ ሊተ አሌሊተ ሊተ ወዮልን ወዮታ አለብን ለምን ካላችሁ እስመታ ሀጣ ፈሪሃ ዲበ ምድር ከምድር እግዚአብሔርን መፍራት ጠፍቷል ና ወዮልን ወዮታ አለብን በጣም ትልቁ መከራ ይሄ ነው የእኛ ዘመን መከራ ይሄ ነው እግዚአብሔርን መፍራት ጠፋ እግዚአብሔርን መፍራት ካቆምን በኋላ አንዳች ከክፋት የሚያቆምን ምንም አይል የለም ሊከለክለን የሚገባ ቅድም ከዘረዘር ናቸው ከመርገም ከኃጢአት ማለት ነው ከሀሰት ከስርቆት ከዝሙት ሰው ከመበደል ይህን በቅ ደም ከማፍሰስ የሰው ሀብት ንብረት ከመቀማት በጠቅላላ ሰው ከመበደል ከዚህ ሁሉ የሚከለክለን ማንን መፍራት ነው እሱን ካቆምን በኋላ ምን ያቆመናል እሱን ከተውን በኋላ እና ወዮት አለብን ብሎ በቃ መከራችን ብዙ ነው ምንድን ነው ከተባለ ስመተሃጣ ፈሪሃ እግዚአብሔር እንዲህ በምድር ከምድር እግዚአብሔር መፍራት ጠፍቷል አለ አሁን በእኛ ህይወት ውስጥ እግዚአብሔር መፍራት ቢኖር ኖሮ ዛሬ ምንሰራቸውን ሰራቸውን ስህተቶች አንሰራቸውም ተሰብስበን በጉባኤ ለራሳችን እናልቀስ በጉባኤ ኃጢአት በመስራት ኖረናልና ከሁሉ በላይ እጼሁ ዘይነውም ያለውን አስበን ትሉ የማያንቀላፋ የመከራ ቦታ አለ ያለውን አስበን የጌታን እናልቀስ የጌታን ህማሙን ሞቱን አስበን ባናለቅስ ይልቁኑ ደግሞ ብናፌዝ ይላል እኛም በጠላቶቻችን በአጋንት በመናፍቀን ዘንድ ዋዛ ፈዛዛ መዘባበቻ እንሆናለን በህማሙ በሞቱ ካፌዝን በጋር ላናፌዝ እንችላለን በስራችን ግን እንዳከበር ሳይሆን እንዳፌዝ ነው የሚቆጠር አኗኗር አለ እንደዛ ቢሆን እኛም የአጋንትና የመናፍቃን መዘባበቻ እንሆናለን ጠላታችን ሰይጣን በእኛ መጥፋት ደስ ይለዋልና መላይክተ ዕውቃቢዎቻችን ግን በእኛ መጥፋት ፈጽመው ያዝናሉ ስለዚህ ማንኛውን ማስደሰት ትፈልጋላችሁ? እንዲህ ከሆነ ከትሩፋት ወደ ኃጢአት ተመልሶ የሚበድል አይኑር ባለበት ጸጋ ይጽና በዚያ ላይ የእኛንም ትምህርት እና ተክሳጽ ከንቱ አደረጋችሁት ስለ ጽድቅ አስተምረናችሁ እናንተ ሀሰት ላይ ተገኛችሁ ስለ እውነት አስተምረናችሁ ስለ በጎነት አስተምረናችሁ ግን እናንተ ክፋት ላይ ነው የተገኛችሁት የእኛን ትምህርትና ተቅሳጽ ከንቱ ዋጋ የሌለው አደረጋችሁት ብናስተምር ትቀየሙን አላችሁ ባናስተምር ደግሞ እግዚአብሔር ይፈርድብናል ይላል እውነቱን ስንነግራችሁ ይከፋችኋል ይሄን አታርጉ ይሄን ያላችሁበት ማንነት ይሄ ነው ነውር ነው አሁን በእኛ ዘመን ስብከቶቻችን እንትን አለ አይደል በግልጽ መናገር ጥሩ አይደለም በነገራችን በሚቀጥለው ጉባኤ ያስቀራል እና ሰው ወተን ምንድና ምንላቸሁ የተከበራችሁ ንኡዳን ክቡራን ከዋክፍት የቤተክርስቲያን ከዋክፍት ናችሁ ግን ናቸው እንዴ ቅርታሩ ከሆናችሁ ችግር የለውም ከዋክፍት ይ እንዴት ብሎ መቶ እንዴት ነው የቤተክርስቲያን ኮከብ የሆን ነው ዮሐንስ አፈወርቅ ነው አምደ ብርሃን ዘፍጥሞ ኮከብ ዘኤፌሶን አምደ ብርሃን ዘፍጥሞ ኮከብ የብርሃን አምድ ይባላል አ ስለዚህ የቤተክርስቲያን ከዋክፍት መመና ሲባል ይባላል እንዴ በጣም የሆነ ሌላ ዓለም ውስጥ እንዳለን እያንዳኑ ብንመረምረው አሁን ምን ፕራክቲስ የምናደረገውን ክርስትና ብትመረምሩት ያስቃል የራሳችን እንዴት እያሞኘን እንደ ህፃን ሰውን ወጥቶ ማታለል መድረክ ላይ ለምን እንደዚህ ይሆናል በሙሉ ህፃን ነው የተሰበሰበው ወይም አእምሮ የሌለው ሰው ነው የተሰበሰበው እ አንዳንድ የሚነገሩ ነገሮች ምመናን በጣም ህፃናት አይምሮ አድርጎ የመቁጠር ነገር በጣም ብዙ ጊዜ ይነገራል እና ብዙ እንዳታናግሩኝ ለማንኛውም የእውነቱን ያላችሁበትን ማንነት ነግረናቸሁ አሁን አባኮ ደስ ይሉኛል በጣም ምንላቸው ምን አይነት ናቸው ጠንከር ያለ ቃል አሁን ስንሄድ ንሳ አባታችሁ ስታገኟቸው ይህኔ ልሽ እንዴት ነ ብለ እቅፍ እግዚአብሔር ያጽና ያበርታ ጸጋውን ያሳድርብ ቢሏችሁ እና ልክ እንደደረሳቸው አን ልክስክስ ሌባ ቢሏችሁ ንሳ አባታት ቀይሩን በሚቀጥለው ቀን ትቀይራላችሁ ስለዚህ ምንፈልገው ራሱ ያለው ይሄን ብናስተምር ትቀየሙናላችሁ የምናውቀውን የተረዳነውን ነውን የሚገባችሁን ብንነገራችሁ ትቀየሙናላችሁ እርግጥ ነው የታወቀ ነው አይደል ባናስተምር ደግሞ እግዚአብሔር ይፈርድብናል እንዲህ ከሆነ አብዝተን እናልቅስ ሁልጊዜ ልቅሶን ብቻ ነው የምትነግረን ሌላ አታውቅም ደሞ ካላችሁኝ ይላል እንደዚህ የሚል ሰው አለ አይደል የሆነ እሱ ደሞ የሚያስተምረው ትምህርት እንደዚህ ሁልጊዜ ሁልጊዜ ልቅሶ የሚል ሰው አለ እና እንደዚህ ሁልጊዜ ልቅሶን ብቻ ነው የምትነግረ ሌላ አታውቅም ካላችሁኝ አሁን የሳቅ ጊዜ አይደለም ለሁሉም ምስል ጊዜ አለሁ አሁን የደስታ ጊዜ አይደለም እላችኋለሁ ዘመድህ ቢሞት ሰው ጠርተህ በህብረት ታለቅሳለህ ከልቅሶ የቀረሰው ቢኖር ከሀዘኔ መቶ ሳያጽናናኝ ብለ ትቀየመዋለህ ስለ ነፍሱ ሞት ግን ሳታለቅ ቀረህ እንዲሁም በነፍሱ ሙቶ ሲቀበር ልቅሶ ያልደረሰህን ሰው ነው ልትቀየመው የሚገባ ይልና አይ እንዳላለቅስማ ስማ አላለቅስም ብትለኝ ብታረጅ ብታረጅ ከጳውሎስ ሆይ ጳውሎስ ስንት ዘመን ኖሮ ግን ያለቅስ ነበረ ሁሉን ነገር ሳልቆጥር ምንን የሚያሳስበኝ የማን ጉዳይ ነው የቤተ ክርስቲያናት ጉዳይ ነው እያለ ዛሬም ይናገራል ለመልእክት ለሚልክላቸው ሰዎች አሃምን ብክሙ በእናንተ ምክንያት ሀዘን ሀዘንተኛ ነው ይላል ቅዱስ ጳውሎስ ወደ ክርስቶስ ባለመቅረባቸው ምክንያት እሱ እንኳን ብታረጅ ብታረጅ ከጳውሎስ ታረጃለህ ስለ ልጇ ሞት ምርር ብላ ያላለቀሰች እናት ከወዴት አለች ልጇ ሙቶ ያላለቀሰች እናት አለች አለች እንዴ የለችም ከወዴት ትገኛለች ያላለቀሰች ማለት ያለቀሰች ማ ሞልታለች ያላለቀሰች የለችም በህፃንነቷ ገና እንዳገባችው በሙሽርነቷ ወራት ባሏ ሞቶባት ያለ ጊዜዋ ቤተፈት ሆና ትዳር የሌላት ባሏ የሞተባት ሆና ከምትኖር ሴት ይልቅ ልቅሶ የጸና ይሆናል ይላል በጣም ታዝናለች በሙሽርነቷ ወራት ባሏ ቢሞት ታስታውሷታላቸዋል ሳራ ሁለት ተራጎ ከጫጉላ በኋላ ባሏ ይሞታል ሀፍረቱን እዩ ልቧ እንዴት እንደሚሰበር መከራውን እዩ ያቺ የሳምራዊቷ ሴት ባሎቿ በሙሽርነቷ ውራት ስለሚሞቱባት ስድስት ሰዓት ላይ ውሃ የምትቀደው በዚህ ምክንያት አይደል በዚያ በጠራራ ፀሀይ ይሄንን ከዚያ ይልቅ ልቅሶ የጸና ነው ይልና የዝች ሴት ልቅሶ ስለ ባሏ ነው የአባትም ልቅሶ ስለ ሞት ነው የኔ ግን ከክብር ስለተለዩት ነው ነው ለምን ቢባል እነዚህ ሁሉ አንድ ቀን ሀዘናቸው ይቆማል በነገራችን ላይ የደረሰብን ሀዘን ከሆነ ጊዜ በኋላ በሌላ ደስታ እንረሰዋለን ከሀዘኑ ይጽናናል ሰው እኔ ግን ማለቅ ሰው ከዘላለማዊ ክብር ተለይተው በመከራ ለሚኖሩት ምመናን ነው ኃጢአቱን ትቶ ባልንጀራውን ይወቅሳልና የራሱን ኃጢአት መቁጠር ትቶ በየቀኑ ባልንጀራውን ሲወቅስ ሲወቅስ ይውላል ስለዚህ እኔ ማለቅ ሰው ከክብር ስለተለዩት ነው እንግዲህ ከሆነ ለዘላለማዊ ክብር የሚያበቀው እና ትልቁ ጸጋ ኃጢአትን ማሰብ ስለሆነ ኃጢአትን እንደማሰብ ማሰብ ወደ ትሩፋት የሚያደርስ ግብር የለምና ኃጢአታችን ወደ ማሰብ እንምጣ ብሎ በ 23 ያስተምረናል የሊቁ በረከት ይደርብን ያስተማረን አምላካችን ክብርና ምስጋና ለተቀደሰው ስሙ ይሁንልን እግዚአብሔር ይስጥልኝ